Immersive learning. ሰላም ቤተሰቦች እንዴት ናችሁ? እንግዲህ ዛሬ የCSS ቱቶሪያላችንን እንጀምራለን። ይህ ፉል ኮርስ ነው የሚሆነው በተከታታይ ይቀርባሉ ኮርሶቹ። ለዛሬ እንደ ኢንትሮዳክሽን CSS ምን እንደሆነ በጥቅሉ ይዤመጥቻለሁ ማለት ነው። እንግዲህ ባለፉት የHTML ኮርሶች ስናይ ነበር በኢንዲቴል ማለት ነው። ሶሱን እንዴት ስታይል እናረጋለን የሚል ኮንሴፕት ስላለ እሱ ነው CSS ለዛ ነው የሚመጣው ማለት ነው። ሶ አሁን ቀጥታ ወደ ቱቶሪያላችን እንገባለን ማለት ነው። ሶ CSS ምንድነው? CSS is a language we used to style an HTML document. እንደምታዩት ይሄ ላንጉጅ ነው። ልክ HTML ማርካፕ ላንጉጅ ነበረ። የኛውም እንደዚሁ ማርካፕ ነው፣ ስታይል ሺት ላንጉጅ ነው። ሶ ዋና አላማው HTML ዶክመንታችንን ስታይል ማድረግ ይሆናል ማለት ነው። አሁን ኖርማሊ CSSም HTMLም አብሬቬሽን ናቸው። HTML ሃይፐርቴክስት ማርካፕ ላንጉጅ ነው ብለናል። ሶ CSS ማለት ደግሞ ካስኬዲንግ ስታይል ሺት ማለት ነው። ሶ ካስኬድ ማለት ይሆና ካንዱ አንዱ ፕሪ ምንድነው ባል ፕራዮሪቲ ያለበት ማለት ነው። ስታይል ሺት ማለት ማጭሩ እሱ ማለት ነው። ሶ አጠቃላይ ስራው ያው እንዳልኳችሁ የHTML ኤሌመንቶች አሉ፣ እንዴት እነሱ ብራውዘራችን ላይ ዲስፕሌይድ ይሆናሉ የሚለውን የሚነግረን ወይም እሱን የምናስቀምጥበት ነው ማለት ነው። CSS ባጭሩ ስታይል ሺት ነው። ሶ እንግዲህ CSS ቨርዥኖች አሉት። እንደ ባለፈው እንዳልኳችሁ HTML HTML 1 2 3 ያለ ሄዶ HTML 5 ላይ ደርሶ ነበር። ሶ ያየነው HTML 5 ነበር። CSSም እንደዚሁ እንዲያለ CSS 1 CSS 2 3 ያለ አሁን ላይ ያለበት CSS 3 ነው ማለት ነው። ስለዚህ እንግዲህ CSS ሲባል በተለምዶ እቺ ሎጎ የምታዩት ማለት ነው የCSS 3 አሁን ካረንትሊ እየተጠቀምንበት ያለው ሎጎ ናት ማለት ነው። እቺ እንግዲህ CSS 3 የምታመለክትናት ማለት ነው። ሶ ይሄን ካል አሁን CSS እንዴት ይሰራል ነው? ስታይል ምናደርግበት እንዴት ነው? HTML ኤሌመንቶችን ስታይል ያደርግልናል ነው ዋናው ስራው ካል እንዴት ነው የሚያደርገው የሚለው ነው። ሶ እንግዲህ HTML ኤሌመንቶች ላይ የተለያዩ ኤሌመንቶች አሉ። ለምሳሌ body ኤሌመንት አለ፣ h1 አለ፣ p እንደዚህ ፓራግራፎች ሄዲንጎች ይኖራሉ። ሶ HTML እንዴት ይጠቀንተን CSS እንዴት ይሰራል ማለት ነው? HTML ኤሌመንቱን ያመጣል፣ ከዛ በኋላ በbrace ያስገባና ልክ እዚህ ጋር የምታዩትን ስታይል ሺት ለምሳሌ ባክግራውንድ ካለር የሚባል ስታይል ለባክግራውንድ ካለሩ ላይት ብሉ ካለር ስጥልኝ። ካለሩን የH1ን የቴክስት ካለር ልክ እንደዚህ ማለት ነው። እንደምታዩት ለምሳሌ how የሚለው ቀይ ነው አይደለ? እዚህ like this የሚለው white ነው። ልክ እንደዚህ ካለሩ white ካላችሁት white ይሆናል። red ስትሉት red ይሆናል። እንደዚህ ማለት ነው። ባጭሩ ግን የH1ን የሄዲንጉን እንደዛ ቴክስት አላይን ሴንተር አድርግልኝ ቴክስቱን። ፓራግራፍ 1 ኤሌመንት ደግሞ font family 1 ፈርዳና የተለያዩ font familyዎች አሉ። ፎንት ሳይዙን 20 ፒክስል አድርግልኝ። እንደዚህ ተደርጎ ነው ባጭሩ HTML CSS ስታይል የሚደረገው። ሶ ባጭሩ ያንን ካየን በኋላ ሲንታክሱ እንደ ጀነራል በዚህ መልኩ ይቀመጣል ማለት ነው። የመጀመሪያዋ ሴሌክተር ትባላለች። ከዛ በኋላ በብሬስ የምናስቀምጠው ደግሞ ዲክላሬሽን ይባላል። ቅድም እንዳያችሁት እዚህኛው ላይ እነዚህ ነገሮች ይሄ ሴሌክተር ይባላል ማለት ነው። ይሄ ለምሳሌ body h1 የሚባሉት ሴሌክተር ይባላል። ይሄ ብሬስ ውስጥ የሚገባው ደግሞ ይሄ ዲክላሬሽኖች ይባላሉ። ዲክላሬሽኖች ውስጥ የሚቀመጡ መልቲፕል ስቴትመንቶች ናቸው። ለምሳሌ አንድ ስቴትመንት ነው፣ ይሄ ሁለተኛ ስቴትመንት ላይ ዲክላሬሽኖች አንድ ዲክላሬሽን ሁለት ዲክላሬሽን ያለ ብዙ ሊሆን ይችላል ለH1 የምንሰጠው ስታይል። ሶ እቺ የመጀመሪያዋ ዲክላሬሽን ፕሮፐርቲ ትባላለች፣ እቺኛዋ ቫልዩ ትባላለች ማለት ነው። አጠቃላይ ሲንታክሱ ይሄን ይመስላል። ሴሌክተሩን ታስቀምጣላችሁ፣ ከዛ በኋላ እነዚህ ዲክላሬሽኖቹን ብሬስ ውስጥ ታስቀምጣላችሁ። ሶ አንዱን ዲክላሬሽን ከሌላኛው በሰሚኮለን ትለዩታላችሁ። ፕሮፐርቲያችሁን ከቫልዩ ደግሞ በኮለን ታስቀምጣላችሁ ትለዩታላችሁ ማለት ነው። ለምሳሌ ከለሩ ብሉ ይሁን፣ ከለር ኩል ይሆናል ብሉ እንደማለት ነው። ከለር ፕሮፐርቲ ነው፣ ብሉ ቫልዩ ይሆናል ማለት ነው። አጠቃላይ እቺ ዲክላሬሽን ትባላለች፣ በሰሚኮለን ያልቃል። ይሄኛው ፎንት ሳይዝ የሚለው ፕሮፐርቲ ነው፣ ይሄኛው ቫልዩ ይሆናል 12 ፒክስል የሚለው ማለት ነው። ኤች1 ደግሞ ሴሌክተር ናት፣ ይሄ ዲክላሬሽን አፕላይ የሚሆንባት ኤሌመንት ማለት ነው። እንግዲህ ሴሌክተርን አመራረጥ ምን አይነት የተለያዩ መንገዶች አሉ እሱን እናያለን። ሶ እነዚህ ኤች1 ሲኤስኤስ ሴሌክተርስ የሚባሉት ማለት ነው ምን መርጣት ማለት ነው። ለምሳሌ ይቺ ማለት ነው ኤች1 ካል ኤች1 የምንላት ማለት ነው ሴሌክተር ይባላሉ። ዋና ስራቸው የትኛውን ስታይል ልናደርገው የምንፈልገውን ኤሌመንት ሴሌክት ማድረግ ይሆናል ማለት ነው። ልክ ሄዲንጉን ከሆነ ሄዲንጉን፣ በዲውን ከሆነ በዲንጉን። ሶ የመጀመሪያው ብዙ አይነቶች አሉ። የመጀመሪያው ኤሌመንት ሴሌክተር የሚባል አለ። ሲኤስኤስ ኤሌመንት ሴሌክተር የሚባል ኤሌመንት ሴሌክተር ማለት ኤሌመንቱን
select تارغونا لمسالي زي مدنا راكوين paragraph من select راكوين كذا بحالا declaration عشونون تاسكم تالاجو style وچاچو مالتنا so زيغا متاسكم تواجو element selector ميلو لزانو p element سلوانج زيغا اتلا يوم ليون جلال p ملا يوم جلال لمسالي heading وار h1 ليون جلال h2 ليون جلال ويم div ليون جلال span ليون جلال በአጠቃላይ ሁሉንም ፒ ስትሉት ዶክመንታችሁ ውስጥ ያሉ ፒ ፓራግራፎችን በሙሉ ስታይል ያደርግላችኋል ሄድ 1 ስትሉ ሁሉንም ሄዲንግ 1 ኤች 2 ስትሉት ሁሉንም ኤች 2 እንደዛ ያደርግላችኋል ማለት ነው ሙሉ የኤችቲኤምኤል ላይ ያየናቸውን ኤሌመንቶች በሙሉ በዚህ መልኩ ስታይል ማድረግ ይችላል ማለት ነው ይህ ኤሌመንት ኔምን በማምጣት ሴሌክት በማድረግ style define ማድረግ element selectorን በመጠቀም ይባላል ሌላኛው መንገድ ደግሞ id selectorም ይባላል css id selector እንግዲህ html ዶክመንታችን ላይ ለሆነ group id መስጠት እንደምንችል አይተናል specifically ለአንድ እንትን ለምሳሌ ለአንድ element id መስጠት እንደምንችል አውቀናል id ለአንድ specifically element ነው የሚሰጠው ብለናል so ያችን specifically id ለምሳሌ ከብዙ elementዎች ፓራዋን ፓራግራፍዋን የተባለች አይዲ የተሰጣትን ለመምረጥ css id selector እንጠቀማለን ማለት ነው so id በcss ለመጠቀም hash እንጠቀማለን ማለት ነው hash ብለን ፓራዋን ማለት ደግሞ html ዶክመንታችን ላይ id ኩል ይሆናል ብለን ፓራዋን የሚል ስም የሰጠነውን እሱን select አደረግን ማለት ነው so ያቺ specifically ያቺ id ዋይች ፓራዋን ይሆነች text line-ዋ center ይሆንልኝ color red ይሆንልኝ ብለን style declare አደረግን ማለት ነው ይህ ID selectorን በመጠቀም ይባላል ሌላኛው መንገድ ደግሞ CSS class selectorን በመጠቀም እናደርገው ነው እንግዲህ IDን አይተናል ሌላኛው CSS class የሚባለው ለgroup የተለያየ ይተሉ ሙስት group የሆኑ group እንዲታረጋጋቸው ለሆነ purpose የፈልጋቸዋቸውን the same class መስጠት እንደምንችል አይተናል HTML so ሱላይ ለምሳሌ እዚህ dot center dot ማለት class እንደማለት ነው HTML ላይ ክላስ እንደማለት ነው ሴንተር ማለት ክላስ ኔሙ ሴንተር ይሆን እንደማለት ነው ሶ ስዋን ቴክስት ላይን ሴንተር ካለር ሬድ አርግልኝ እንደማለት ነው ሶ ይህ ክላስ ኔሙን በመጠቀም እንትን ምንለው ክላስ ሴሌክተር በመጠቀም ይባላል እንግዲህ ሃሽን ለአይዲ ተጠቅመናል ዶትን ደግሞ ለሴንተር እንጠቀማለን ማለት ለምንድን ነው ዶትን ደግሞ ለክላሶች እንጠቀማለን ማለት ነው CSS ፋይላችን ይህ ክላስ ሴሌክተር በመጠቀም ነው ሌላኛው ደግሞ ዩኒቨርሳል ሴሌክተር የምትባላለች እቺ ምልክት እቺ የምታዩት ምልክት ዩኒቨርሳል ሴሌክተር ትባላለች ማለት ኦል እንደማለት ነው ሁሉንም ኤሌመንቶች ለምሳሌ ኤቭሪቲንግ ኢን ዘ ዶክመንት ማለት ነው ቴክስት ላይ ሴንተር አድርግልኝ ካለር ብሉ ይህ ዩኒቨርሳል ሴሌክተር ይባላል ሁሉንም ለመምረጥ ምን ተጠቀምበት ስለሆነ ይህ ሌላኛው መንገድ ነው ማለት ነው ሌላኛው ግሩፒንግ ሴሌክሽን የሚባላል ይህ ማለት ደግሞ እስካሁን ድረስ ያየነው ኤሌመንት ሴሌክተር ላይ ለምሳሌ h1ን ለብቻው h2ን ለብቻ fp1ን ለብቻው ነገር ተመሳሳይ ስታይል ከሆነ እነዛ ኤሌመንቶች የሚፈልጉት ለየ ብቻ እነዚህን ስታይል ከማድረግ እንደዚህ በኮማ ብቻ በመለየት h1 h2 pin band ተመሳሳይ ስታይል ስለሚያስፈልጋችሁ በእንደዚህ ግሩፕ አርግና ስታይል ዲክሌር አርግ እንደማለት ነው ማለት ነው ይህ ግሩፒንግ ሴሌክሽን በመጠቀም እናደርገው አይነት ይሆናል ማለት ነው ሌላኛው እንግዲህ ሴሌክሽን አደራረጉ በዛ መልኩ ካየን በኋላ በምን መልኩ ነው css ፋይላችን ወደ html አድም እናረጋው የሚለው ነው ሶ ሶስት መንገዶች አሉ አጠቃላይ ስታይል ሽቶቻችን ወደ html ፋይሎቻችን እናስገባበት የመጀመሪያው external css ይባላል ሌላኛው internal css ይባላል ሌላኛው ደግሞ inline css ይባላል external css የሚባለው html ዶክመንታችንን ለብቻው ክሬት አደርጋላችሁ ኖርማሊ እሱ ፋይላችሁ ነው ወይም html ዶክመንት ዌብ ፔጁ ስትራክቸር የተሰራበት ነው ለምሳሌ ይሄ አለ ውስጡ ቫልዩስ እንደምታዩት አንድ ሄዲንግ እና አንድ ፓራግራፍ አለው ይህ ለብቻ ለምሳሌ index.html የሚባል ፋይል ነው ማለት ነው ሶ ለዚህ ፋይል ለዚህ html ፋይል ውስጡ ያሉትን ነገሮች ስታይል ማድረጊያ ሌላ css ፋይል ክሬት ታደርጋላችሁ ማለት ነው ለምሳሌ css ፋይሉ mystyle.css የሚል ክሬት አደረኩኝ ሶ ይቺን mystyle.css ፋይል ውስጥ ይቺን ስም አስገባታለሁ ማለት ነው html ላችን ላይ ሄደን ሊንክ ብለን ሪሌሽኑ ስታይል ሺት እናረግና href በሚባለው አትሪቡት ማለት ነው የሊንክ አትሪቡት ይቺን የዘን የcss ስም እንጽፍባትን ዶክመንት ስም እናስገባለን እንደምታዩት mystyle css ይላል ይቺ ማለት ነው ስለዚህ እንደዚህ ኮኔክት አሁን ኮኔክት አረግናቸው ማለት ነው ይቺ ላይ ሊንክ ብላ ይቺ ስራው ምንድነው ይሆናል ማለት ነው html እና css ን ኮኔክት ማድረግ አሁን ተያይዘዋል ማለት ነው everything is declare የምናረገው እዚህ html ላይ apply ይሆናል ማለት ነው
ሶ ለምሳሌ h1 አለች እዚ ሄደን በዲ አለ ለምሳሌ በዲውን ባክግራውንድ ከለሩ ላይት ብሉ ስትሉት ኮኔክት ስለሆነ የዚ html ዶክመንት ባክግራውንድ ከለር ላይት ብሉ ይሆናል ማለት ነው h1 ብለን መተን እዚ ከለሩን ናቪ አርገው ማርጅን ሌፍት 20 ፒክስል አርግ ስትሉት html ላይ ሄዶ ለh1 ይችን ስታይል አፕላይ ያደርጋል ማለት ነው ይህ መንገድ ኤክስተርናል css ይባላል ሌላኛው ደግሞ ኢንተርናል css ይባላል ያኛው እንግዲህ ሁለት ፋይሎች ነበሩ እዚህኛው ደግሞ ዶክመንታችን አለ ነገር ግን እንደ በፊት እንዳያችሁት ሄድ ኤሌመንት ውስጥ ስታይል የሚባል ራሱ የቻለ ኤሌመንት እንዳለ አይተናል ሶ ዘን ሄድና ቀጥታ ሄዳችን ላይ እንደምታዩት ሄዱ እዚህ ነው ማለቀው ሄዱ ውስጥ ሄደን በዲ ከዚህ በታች ነው ዲስፕሌይ የሚሆነው ማለት ነው ነገር ግን ሄዲንግ ውስጥ ስታይል የሚል አንድ አትሪቡት ክሬት እናደርግና ውስጡ ለHTML ለእያንዳንዱ ኤሌመንቶቻችን ያንኑ የፈለግነውን ስታይል ክሬት መስጠት ማለት ነው ለምሳሌ ለበዲያችን እዚህ በዲ ይሄ ነው እዚህ ለቦዲያችን ባክግራውንድ ከለር ላይ ነን ለH1 ደግሞ ከለር ማሮ እንደዚህ ስጥልኝ የሚል አሁን እዚህ ይታያል ሶ ይሄ ሄዲንግ ውስጥ ስታይል ኤሌመንትን በመጠቀም ይባላል ሌላኛው መንገዱ ስሙ ደግሞ ኢንተርናል CSS ይባላል ይሄ እንግዲህ ሄዲንግ ውስጥ ያለውን ኤሌመንት በመጠቀም ነው ሌላኛው ደግሞ ኢንላይን CSS ይባላል ኢንላይን CSS ማለት ደግሞ ሄድ ውስጥም አይደለም ኤክስተርናል CSSም አይደለም እዛው ኤሌመንት ውስጥ ኖርማሊ መለያየት የሚባል ነገር የለም እዛው ለምሳሌ ዶክመንታችን አለ index.html የሚባል ዌብ ፔጃችን አለ ለምሳሌ h1 የምትልካለች h1 ባይ ዲፎልት ራሷን የቻለ ስታይል የሚባል አትሪቡት አለ አትሪቡትን በመጠቀም ይሆናል ማለት ነው ለክ ስታይል ኤሌመንት ነበረ ኢንተርናል ላይ ይሄኛው ደግሞ የራሷቸውን የኤሌመንቶችን አትሪቡት በመጠቀም ማለት ነው ስታይል የሚባለውን አትሪቡት እኩል ይሆናል ብለ ከዚያ በኋላ ፕሮፐርቲ ቫልዩን ዲክሌር ታደርጋለህ ማለት ነው ለነገሩ ኩዌት በሁለቱ በስታይሎቹን ኩዌት ውስጥ ማስገባት አለብን ማለት ነው ስለዚህ ለዚች ለH1 ምን ፈልገውን ስታይል እኩል ይሆናል ብለን ካለር ለምሳሌ ብሉ ከፈለግን ብሉ እናደርጋለን ቴክስት አላይን ከፈለግን ሴንተር ከሆነ ሴንተር እንላለን ማለት ነው ለስታይልም እንደዛው ያን ካየን በኋላ ካስኬዲንግ ኦርደር የሚባል ደግሞ አለ ካስኬዲንግ ኦርደር ማለት ደግሞ ለምሳሌ ሁሉም እነዛ ኢንተርናልም ኤክስተርናልም እና ኢንላይንም ባንድ አንድ ፋይል ላይ ዲክሌር ቢደረጉ ካስኬድ ማለት ፕራዮሪቲው ምን ይመስላል የሚለው ለዛ እነዚህ ኦርደሮች አሉ ኢንላይን ስታይል ካለ ሁሉ ግዜ ከሁሉም ይቀርማል ከዛ ቀጥሎ ኢንተርናል ስታይል ከዛ ኤክስተርናል ስታይል ከዛ ደግሞ ከነዚህ ውጭ ብራውዘሩ ባይ ዲፎልት የሚሰጠው ስታይል አለ እሱ ይከተላል ማለት እነዚህ ሶስቶቹ ከለሉ ነው ብራውዘር ዲፎልት የሚሆነው እነዚህ ካሉ እነዚህ አፕላይ ይሆናሉ ማለት ነው ከሁሉም ቀዳሚ ግን ኢንላይን ስታይል ነው ከዛ ኢንተርናል ነው ከዛ ኤክስተርናል ካስኬድ ኦርደር ማለት ይሄ ነው ማለት ነው ሶ አሁን ይሄን ካየን አሁን በኮድ ደግሞ እንግዲህ ኖርማሊ CSS ቱቶሪያላችን እንጀምርና በኮድ ከዚህ በመቀጠል ምን እንደሚመስል ሁሉንም CSS ስታይሎችን ለማየት እንሞክራለን ላይክ አድርጉ ሰብስክራይብ አድርጉት ለሰዎችን መማር ለሚፈልጉ ሼር አድርጉት የዌብ ዴቨሎፕመንት ጁርናችንን እናስቀጥል አመሰግናለሁ ከዚህ ቀጥለን ኤክስተርናል ስታይል ሺት ክሬት አድርገን እንዴት ኮኔክት እንደምናደርግ እናያለን ሶ እዚህ እንደምታዩት ቪዥዋል ስቱዲዮ ላይ ከሆናችሁ ፋይላችሁ ላይ ገብታችሁ ፎልደራችሁ ውስጥ አዲስ ኒው ፋይል ክሬት አደርጋላችሁ ማለት ነው ሶ ኔ styles.css የሚል ኤክስተርናል ፋይል ክሬት አደርጋለሁ ማለት ነው ሶ ይህ ፋይል ምንድነው የሚያደርግልኝ index.html ላይ ያሉትን ስታይል ማድረግበት ነው ማለት ነው ሶ ለምሳሌ በዲን ስታይል ማድረግ ፈልጋለሁ እዛ ላይ ገብቼ ቦዲ ከዛ በኋላ ዲክሌሬሽን ብሬስ ውስጥ አስገብቼ ለምሳሌ ባክግራውንድ ከለር የኔ ፊት አድርገው ባክግራውንድ ከለር የመቀየር ፈልጋለሁ ሶ አይ ዋንት ማይ ባክግራውንድ ከለር ቱ ቢ ላይክ ዚስ ባክግራውንድ ከለር ይሄን ነው ፈልኩ ማለት ነው ሶ ይሄን ሴቭ ስታረጉት ናይስ ኦኬ አሁን ኮኔክት አደረኩም ለምንድን ነው የማይሰራው ሴቭ አድርጌዋለሁ እዚህ ጋር መጥቼ ኮኔክት አደረኩት ማለት ነው ሶ እንዴት ነው ኮኔክት የምታደርጉት ይሄን አይተናል አይደለ እንዴት ኮኔክት እንደማደርግ HTML ላይ አጠቃላይ ሶ ሊንክ አጠቃላይ css ሊንክ ማድረጋለሁ ማለት ነው ሪሌሽኑ ስታይል ሺት የሆነ ሃይሪ style.css ነው እቺ እኔ እንደምታዩት ስታይልስ ነው የምትለው ሶ እዚህ መጥቼ styles.css ስለዋለሁ ማለት ነው ሶ ሴቭ ስለው ይኸው ቀጥታ አመጣልኝ ማለት ነው ይሄን ይፈልጋችሁት ማለት ነው ከዚህ በኋላ ስታይል css ላይ መታችሁ ምሰሯት እያንዳንዷ ነገር አፕላይ ትሆናለች ማለት ነው እዚህ ለምሳሌ ባክግራውንድ ከለሩን ካልቀየራችሁ እዚህ መታችሁ እቺ የምታሳያችሁ የፈልጋችሁት እንድትመርጡ ነው ለምሳሌ ሴቭ እንደዚህ ብታረጉ ሴቭ ይቀየራችሁ ማለት ነው
እዚሁ ላይ አንድ ነገር ስለ ከለርም ብላችሁ ለብቻው ራሱን የቻለ ከለር አንድ ኮርስ ያስፈልገዋል። ነገር ግን ከለርን ዲክሌር የምናደርግባቸው መንገዶች የተለያዩ አሉ። የመጀመሪያው ስሙን በመጥራት ነው። ሁለተኛ ደግሞ RGB ቫልዩ በመስጠት ነው። RGB ማለት የመጀመሪያው R ማለት እዚህ ጋር የምታያቸው ኦኬ፣ የመጀመሪያው R ማለት ሬድ ማለት ነው፣ G ግሪን ማለት ነው፣ B ብሉ ማለት ነው። እነዚህ የፕራይመሪ ከለሮች ይባላሉ፣ ሬድ፣ ግሪን፣ ብሉ። ሶ ከእነዚህ ቫልዩዎች 49 83 እና 147 የሚባሉት እቺ ሬድ ናት፣ እቺኛዋ 83 ግሪን ናት፣ እቺኛዋ ብሉዋ 147 ማለት ነው። እነዚህ ቁጥሮች እያንዳንዳቸው ከ0 እስከ 255 ይሆናሉ ማለት ነው። እንግዲህ የተለያዩ ፎርማት አሉ። አንዱ ለምሳሌ ይሄን ብሉ ብለው ብሉ የሚባል ከለር ይሆናል። በጽሁፍ መጻፍ ይችላል። ለምሳሌ እንደዚህ የመጀመሪያው እንዴት ማድረግ ይችላል ማለት ነው። እዚህ ጋር መጥቼ ብሉ ብቻ ብለው ብሉ የሚል ከለር ያደርግልኛል ማለት ነው። እንደምታዩት ብሉ ይሄ የመጀመሪያው መንገድ ነው። ሌላኛው ደግሞ አሁን ያያችሁት RGB በመጠቀም ማለት ነው። ሶ RGB ብላችሁ የቫልዩአችሁን የምትፈልጉትን ቫልዩ ታስቀምጡ። ለምሳሌ 0 ከዛ በእንትን 21 ለምሳሌ ይፈልጋችሁ ይሄን መጠቀም ትችላላችሁ። ይሄ ከለር ይሄን ይሰጣችኋል ማለት ነው። ይሄን ለምሳሌ ባረገው እንደዚህ ይሰጣችኋል። ሶ ሁለት እንደዚህ አይነት ከለሮች ይሰጣችኋል። ሬዱ በጣም እየበዛ ሲል እየቀላ ነው የሚሄደው። ለምሳሌ እቺን ብቀንሳት ቅላቱ ይቀንሳል ማለት ነው። እንደምታይ ሎክ እንደዚህ። ይሄኛው ደግሞ ግሪኑ ነው እየበዛ እየጨመረ ምናምን የሚሄደው። ለምሳሌ ይሄ 200 ባረገው ወደ ግሪን ይሄዳል ማለት ነው። እንደምታይ ችኛዋ ደግሞ ብሉዋ ናት፣ ወደ ብሉነት ነው። ለምሳሌ ዜሮ ባደረገው ከብሉነት ይጠፋል ማለት ነው ቀጥታ። ለምሳሌ 200 ባደረገው ወደ እዛ ይሄዳል ፕሮባብሊ ማለት ነው። እንደዚህ አይነት ከለሮች ይፈጠራሉ ማለት ነው። እንግዲህ ይሄ ከለር ላይ የምናየ ይሆናል። ሶ ቀጥሎ ሌላኛው ምንድን ነው? ለምሳሌ ኤች ዋንን ምን ማድረግ ፈለግኩኝ? ከለር ከለር ማለት ፎርግራውንድ ከለር ማለት ነው። የዚህ የኤች ዋን ከለር ማለት ነው። ሶ ለምሳሌ እሱን ብራውን ባደረገው ብራውን ይሆናል ማለት ነው። ለብቻ የፒንም እንደዚሁ መጥቼ ፒ ከዛ በኋላ የእሷን ከለር ለምሳሌ ምን ባደረገው ይቻላል? ኢስ ላይክ ነው። እዚህ የምታያቸው ከለሮች አሉ። እነዚህኛው ይሄኛው ሄክሳ ደሲማል ፎርማት ነው። በፈለጋችሁት ማድረግ ትችላላችሁ ማለት ነው። ለምሳሌ ቾኮሌት ላል ቾኮሌት ማለት ይሄን ይሆናል ማለት ነው። በዚህ መልኩ ነው። ሶ አሁን በመቀጠል የምናየው ኮሜንት ነው። ኮሜንት በሲኤስኤስ ላይ እንዴት ይሆናል? ስላሽ አርጋችሁ ዳርጋችሁ የሆነ ዚሲስ ኮሜንት ብላችሁ ዚሲስ ኮሜንት። የኤችቲኤምኤል ኮሜንት አይተናል ባለፈው። እዚህ ጋር ደግሞ እናደርጋለን ማለት ነው። በዚህ እንደምታዩት ስላሽ አርጋችሁ እነዚህ ሁለቶቹ የመክፈቻ ከዚያ በዚሁ በተመሳሳይ በዚህ ስዘጉት ይህ ኮሜንት ነው። ዚስ ሚንስ ለዴቨሎፐሩ ሪደብል ነው፣ ሌላው ግን አይታይም ማለት ነው። ይህ እንግዲህ ዋን ላይን ኮሜንት ነው። በጣም መልቲ ላይን ከፈለጋችሁ ደግሞ ለምሳሌ እዚህ መልቲ ላይን ከፈለጋችሁ ምን ታደርጋላችሁ? እዚህ ዚስ ኢዝ ኤ ኮሜንት ትላላችሁ። እንደምታዩት እስካልዘጋችሁት ድረስ ሙሉ የአረንጓዴ የሆኑ በሙሉ ኮሜንት ሆኗል ማለት ነው። ስለዚህ ትመጡና ትዘጉታላችሁ ማለት ነው። አሁን ተዘጋ ማለት ነው። ኮሜንቱ የት ይሆናል ማለት ነው? ይሄ ይሆናል ማለት ነው። እሱ እንደምታዩት እዚህ ዲስፕሌይ አይሆንም፣ ምንም ኤፌክት የለውም ማለት ነው። ይህን ይመስላል አጠቃላይ እንግዲህ የኮሜንት እና አጠቃላይ ኢንትሮዳክሽን ሲኤስኤስ። ሶ ሌሎች ኮርሶችን እንግዲህ በብራንች እያደረግ እናያለን። ቀጣይ ቱቶሪያል ላይ እንገናኝ። ቴንክ ዩ። ሶ ዛሬ የባክግራውንድ ምን እንደሚመስል እናያለን። እንግዲህ ባክግራውንድ የተለያዩ ነገሮች አሉ። የተለያዩ ባክግራውንድ ላይ የምናያቸው ነገሮች አሉ። ከየት እንነሳለን? ለቪዲያችን ባክግራውንድ ከለርስ ከመስጠት እንግዲህ እንዴት ኮኔክት እንደማድረግ ከስታይል ሽት ጋር አይተናል። ሶ ለምሳሌ ለዚህ ለዶክመንታችን ቦዲ እንበልና እስኪ ስታይል መስጠት እንጀምር። ሶ ቦዲ ባክግራውንድ፣ የመጀመሪያው ባክግራውንድ ከለር ነው። ባክግራውንድ ብላችሁ ስትመጡ የምታያቸው እዚህ ጋር ባክግራውንድ ከለር፣ ባክግራውንድ ኢሜጅ፣ ፖዚሽን፣ ባክግራውንድ ሪፔት፣ ባክግራውንድ ሳይዝ፣ ባክግራውንድ ክሊፕ፣ እነዚህ በሙሉ ከባክግራውንድ ጋር የተገናኙ ነገሮች ናቸው። እነሱ ምን እንደሚመስሉ የመጀመሪያው ባክግራውንድ ከለር ነው። ባክግራውንድ ከለር ላይ እንግዲህ ከለር ነው የተሰጡ የኖርማል የሚታወቁ ከለሮች አሉ። እነሱ እንዴት ክሊር ማድረግ ይቻላል? ለምሳሌ ይህን ብናደርገው አኳ ይሆናል። እንደዚህ አይነት ነገር ነው ባክግራውንድ ከለር።
ሌላኛው ባክግራውንድ ይህ ነገር ለበዲ ብቻ አይደለም የሆነው ለፈለጋችሁ ለምሳሌ ኤች1 አለ ኤች1 ለኤች1 ባክግራውንድ ከለር መስጠት ትችላላችሁ ለታረጋላችሁ ባክግራውንድ ከለር ለምሳሌ ምን አይነት ልስጠው ብራውን መስጠት ይችላል ለምሳሌ እንደምታዩት ለኤች1 ብቻ ባክግራውንድ ከለር ሰጣሁኝ ማለት ነው ይህ ባክግራውንድ ከለር የሚባለው ለቦዲ ብቻ ሳይሆን ለሁሉም HTML ኤሌመንቶች የየራሳቸው ባክግራውንድ ከለር መስጠት እንችላለን ማለት ነው ሌላኛው ከባክግራውንድ ጋር የተያዘ ባክግራውንድ ኢሜጅ ነው ባክግራውንድ ኢሜጅ ደግሞ ባክግራውንዳችን ከከለር በተለየ ኢሜጅ እንዲሆን ስንፈልግ ነው ሶ ምን እናረጋለን ባክግራውንድ ከለር ባክግራውንድ ኢሜጅ ምትሉትን ስትነው ይመጣላችኋል ሶ URL ምትል ፈንክሽን አለች URL ብላችሁ እዚህ የምታስቀምጡት ነገር የፋይላችሁን የሚገኝበት ቦታ ይሆናል ማለት ነው ለምሳሌ እኔ ኢሜጅስ ውስጥ ገብቼ ካት ምትል አለች ሶ ካትን ባረጋት ምን ይሆናል ማለት ነው እንደምታዩት ካት ትመጣለች ማለት ነው ግን ካትን ደብል አርጓታል ለምን ሶ እዚህ ጋር ማወቅ ያለብን ካት እንደምታዩት አራት ካት መጣች አንድ ካት ናት ኖርማሊ ግን አራት ነው መጡ ሶ ባክግራውንድ ሪፒት የሚባለው ከሱ የመጣ ነው ባክግራውንድ ሪፒት ማለት ይህ እንደምታዩት this specifies how background images are tiled after they have been sized and positioned so እዚህ ጋር መጣች ኖ ሪፒት ብትሉት ቀጥታ ሪፒት ማድረጉን ይቆምና አንድ ብቻ ትሆናለች ማለት ነው አለበለዚያ ግን by default ሪፒት ነው የሚያደርገው ሳይዙን ለመሙላት ይሄ ስፔስ ባዶ እንዳይሆን እና ኢሜጁ ትንሽ ስለሆነ ሶ ምን ያደርገዋል ማለት ነው ሪፒት ያደርገዋል ይሄን ለምሳሌ ብታጠፉት የሚገኘው ቫልዩ ማለት ነው ኖርማል እንደዚህ ያደርገው ሪፒት ያደርጋል እናንተ ግን ይሄን ኢሜጁን እንዲደጋገም ካልፈለጋችሁ ሪፒት ትሉታላችሁ ከዛ በኋላ አንድ ቦታ ያደርጋችሁ ነገር ግን ለምሳሌ እኔ አሁን እቺ ኢሜጇ ወደ በሳይዝ በኩል ሪፒት እንዳደርግ ብትፈልጉት ሪፒት ኢን ኤክስ ማለት ትችላላችሁ ማለት ነው ሪፒት ኤክስ ብቻ ብትሉት በኤክስ በኩል ብቻ ሪፒት ያደርገዋል ማለት ነው ወደ ጎን ወይ ማለበለዚያ ደግሞ ሪፒት ዋይ ብቻ ብትሉት ደግሞ ወደ ታች ብቻ ማለት ነው ታይት ሪፒት ዋይ ስትሉት ደግሞ ወደ ታች ብቻ ሪፒት ያደርግላችኋል አለበለዚያ ሁሉም ሪፒት እንዳደርግላችሁ ከፈለጋችሁ ሳይዙ እንዲሞላው ሪፒት ትሉታላችሁ ማለት ነው ሶ እኔ ሪፒት ኤክስ ብቻ ልበለው አሁን ሴንስ የሚሰጠው እሱ ስለሆነ ማለት ነው በዚህ ብቻ እናልፈው ይህ ባክግራውንድ ሪፒት የሚባለው ይሆናል ማለት ነው ሌላኛው ከባክግራውንድ ጋር የተያያዘ የCSS function background position የሚባል አለ background position ማለት ደግሞ ፖዚሽኑ ምን ላይ ይሁን ነው ለምሳሌ እቺን repeat x የምትለዋል አጥፋትና አንድ ስትሆን ወደም በሚለዩ ይሄ background position no repeat ልበለው no repeat ከዛ background position ብዬ ስትጋመርቼ ለምሳሌ top ብለው top ያደርገዋል ግን center ላይ የሚያደርገው ልክ ቶፕ ስለው ሴንተር ያደርጋል ቶፕ ራይት ብለውስ ቶፕ ራይት ብለው በራይት በኩል ቶፑን ያደርጋል እሺ ቶፕ ሌፍት ብለውስ ቶፕ ሌፍት እንደምታዩ በሌፍት በኩል ቶፕ ላይ ያደርግልናል ማለት ነው ከታችስ ባረገው ለምሳሌ ቦቶም ብለውስ እዚህ ጋር ቦቶም ሌፍት ብለው እንደምታዩት ቦቶም ሌፍት ያደርጋል ማለት ነው ከእንትኑ በታች ያደርጋል ማለት ነው ኦኬ እዚህ ጋር ቦቶም ራይት ባረገውስ ምን ይሆናል ማለት ነው? በስተ ራይት በኩል ይሆናል ማለት ነው። እነዚህ ነገሮች በሙሉ ከባክግራውንድ ፖዚሽን ጋር የተያያዙ ናቸው ማለት ነው። እኔ ዝም ብዬ ራይት ቶፕ ራይት ልበለው ይሄን ይሰጠኛል ማለት ነው። ሌላኛው ከባክግራውንድ ጋር አሁንም የተገናኘ ባክግራውንድ አታችመንት የሚባል ደግሞ አለ። ባክግራውንድ አታችመንት የሚባለው ደግሞ አታችድ ሁን ይሄ ለምሳሌ እንደምታዩት ስክሮል የሚደረግ ቢሆንና በጣም ብዙ ቢኖር ለምሳሌ እዚህ ይሄን እናስፋውና እስ ይሄን ኮፒ እናድርገው በጣም ስክሮል የሚደረግ አይነት ቢሆን ኮፒ ያረኩኝ በሄድና ስላይክ እንደዛ አይነት ዶክመንት ቢሆን የተለያየ በዙ ነው ስክሮል የሚደረግ ነው ፋይሉ ሶ ድመቷ እንደምታዩት አብራ ስክሮል ይሆነች ወደ ላይ ትሄዳለች ማለት ነው ነገር ግን ባንፈልግ ስክሮል እንድትሆን ባንፈልግ ሶ እንድናረጋለን ማለት ነው ስታይል ላይ እንመጣና ባክግራውንድ ነው ባክግራውንድ አታችመንት የሚል አለ ባክግራውንድ አታችመንት ነው ባክግራውንድ አታችመንት የሚለው ስለዚህ ፊክስድ ይሁን ሎካል ይሁን ስክሮል ይሁን ይላችኋል ፊክስድ ማለት አሁን ለምሳሌ ፊክስድ ካረኩ ምን ይሆናል ማለት ነው ይሄን ስክሮል ስናረጉ ኢሜጇ ለብቻ እሷ እዛው ቦታ ላይ ትሆናለች ደምጣይ ስክሮል ካረጋችሁ ደግሞ ልክ እንዳያያችሁት አብራ ስክሮል ትሆናለች እሷ ወደ ላይ ሲሉት
እሷም ወደ ላይ ትሄዳለች ማለት ነው። እንደምታዩት አሁን ስክሮል ትሆናለች ማለት ነው አብራ። ይሄ እንግዲህ ከባክግራውንድ ኢሜጅ ጋር ይሄ እንግዲህ ለበዲ ብቻ አይደለም ይሄን መታችሁ አምጥታችሁ እዚህ ከዚህ ስክሮል አድርጋችሁ ለምሳሌ አጥፍታችሁ እቻው ላይ ብታረጉት ተመሳሳይ ሴንስ ነው የሚሰጣችሁ ማለት ነው። እንደምታዩት ነገር ግን ላይታይ ይችላል ይሁን እንደምታዩት የስፔሷ ትንሽ ስለሆነች ላይታይ ይችላል እንጂ ተመሳሳይ ነገር ታገኛላችሁ ማለት ነው። ሶ በዚህ መልኩ ባክግራውንድ ፕሮፐርቲዎችን መጠቀም ይችላል። እስካሁን ድረስ እንግዲህ ባክግራውንድ ካለር ኢሜጅ ሪፔት ፖዚሽን አታችመንት የሚባሉ ነገሮች እንደዚህ ናቸው ማለት ነው። ሶ ባክግራውንድ ይሄን ይመስላል በአጠቃላይ ሌሎችም አሉ ሼር አድርጉ ከዚህ ጋር ተመሳሳይቸው ማለት ነው። ቴንክ ዩ። ሶ በዚህ ደግሞ CSS ቦርደር እናያለን። የCSS ቦርደር ማለት ለተለያዩ ኤሌመንቶች ሊሆን ይችላል ለሆነ ሴክሽን ለአይዲ ሊሆን ይችላል ለሆነ ዲቭ ሊሆን ይችላል ብቻ ለሆነ HTML ፓርት ቦርደር መስጠት ማለት ነው። ሶ እንዴት እንሰጣለን የሚለውን እናያለን። እንደገና ከሱ ጋር ተያያዥ ያሉ ፕሮፐርቲዎች ምንድናቸው የሚለውን እናያለን። ሶ ወደ CSS አችንን እንሄዳለን። እንደምታዩ ባክግራውንድ ካለራችንን እዚ እናርገናል። ለምሳሌ የትኛዋን እንስጥ እቻዋን እንትለዋን እንስጣት እስኪና ቦርደር ክሬት እናርግላት። ቦርደር ለምሳሌ ቦርደር ስታይል የመጀመሪያው ቦርደር ስታይል ነው እንሰጣለን። ቦርደር ስታይል ስንሰጠው ቦርደር ስታይል አርገን ለምሳሌ ሶሊድ የሚባለውን ብናረገው እንደለየን እቺ የምታዩት CSS እቺ ሄዲንግ ዋን ማለት ነው እቺዋን CSS ቦርደር የምትለው የራሱ የሆነ ቦርደር ኖራት ማለት ነው የምታዩት። ሶ የመጀመሪያው ከቦርደር ጋር ሪሌትድ የሆነ ፕሮፐርቲ ማን ይባላል ማለት ነው ቦርደር ስታይል ማለት ነው። ቦርደር ስታይል ምንድነው ኤሌመንቶቹ በምን አይነት ቦርደር ላይኑ ይሁን ነው ላይኑ አይነት ምን አይነት ይሁን ነው። የተለያዩ አይነት ቦርደር ስታይሎች አሉ የተለያዩ አይነት አሉ እነሱንም በሂደት ማየት እንችላለን። ለምሳሌ የተለያዩ ፓራግራፍ ክሬት ላድርግ እዚህ ፓራግራፍ እዚህ ለምሳሌ ሶሊድ ይሄ የመጀመሪያው ሶሊድ አንዱ አይነት ሶሊድ ይባላል። ሌላኛው ፓራግራፍ ለምሳሌ ዶትድ ይባላል። ሌላኛው ፓራግራፍ የቦርደር ስታይል አይነት ሌላኛው ዳብል ይባላል። ለምሳሌ ሶስቶቹን እንይ እነዚህ ሶሊድ ዶትድ እና ዳብል የሚባለው ይሄኛው በሶሊድ ይሄኛው በዶትድ ይሄኛው እናድርገው ስታይሉን ብቻ በመቀየር ማለት ነው። ሶ መጣለው እንዳያችሁት እዚህ ጋር ፒፒ ነው ሁሉ የሚለው አይደለ። ሶ ምንድናረጋለን የተለያየ ለማድረግ አይዲ መስጠት አለብን ማለት ነው። አይዲ ሶሊድ ማለት አለብን አይዲ እንሰጣቸው ማለት በዛውም አይዲ ይሄኛው ደግሞ ዶትድ እንላለን የኛውን አይዲ እንሰጣዋለን የራሱ የሆነ ምን እንስበለዋለን ዳብል እንለዋለን ማለት ነው። ሶ እነዚህን አይዲዝን የራሱን CSS ዲክሌር እናደርጋለን ማለት ነው። CSS አችን ላይ እንሄዳለን። ሶ አይዲው ምን ይሆነ ሶሊድ ይሆነውን ምን አልኩልኝ ነው ቦርደር ስታይል ሶሊድ አይደል ማለት ነው። አሁን ሶሊድ ያደርገዋል እንደምታዩ ሶሊድን አለው። ሶ ዶትድ ስታይልን ደግሞ ምን አረጋለው ማለት ነው አይዲው ዶትድ የሆነውን ደግሞ ቦርደር ስታይልን ዶትድ አርግልኝ ማለት ነው። እንደምታዩት ዶትድ የምትለው ይመጣላችኋል ስታረጉት እንደምታዩት ሉክ የኛው ቦርደሩ በዚህ መልኩ ዶት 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 እየሆነ ይሄ ማለት ነው። ሌላኛው ደግሞ ዳብል የሚባል ነው አይደለ። ሶ አይዲው ዳብል የሆነውን አሁንም ስታይል ቦርደር ስታይልን ቦርደር ስታይል ዳብል አድርጉት ታላችሁ ማለት ነው። ዳብል ሶ ሚያረግላችኋል እንደምታዩት ዳብል ላይን አለ ማለት ነው። እዚህ ጋር ዳብል ላይን አለ። ሌላኛው ዳሽድ የሚባላል አሁን ምንም እዚህ ጋር አንድ ፓራግራፍ እንጨምርና ሌላኛው ምንድነው የሚባለው ፓራግራፍ አይ ዳሽድ የሚል ማለት ነው። ይሄኛውንም አይዲውን ዳሽድ እንበለው አይዲ which is called ዳሽድ። ሶ እዚህ ጋር ሴቭ አድርጌ መጥቼ ዳሽድ ትላላችሁ ማለት ነው። እሱም ደግሞ ዳሽድ የሆነውን ስታይሉ ቦርደር ስታይሉን ምን ትላላችሁ ማለት ነው ዳሽ ታሽ ታላችሁ ማለት ነው።
ይህም ዳሽ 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 የሚሉት ከዚህ ከዶትዶቹ ይለያያሉ። የዳሽ ዳሽ እንዲህ አይነት ስታይሎች አሉ። ሶ እዚህ ጋር መታችሁ ይሄ ቦርደር ስታይል የሚለው አጠቃላይ ምንድነው የሚገልጸው ማለት ነው። የስታይሉን አይነት ይሆናል ማለት ነው። ምን አይነት ቫሊዎች እንደሚኖረው ባጭሩ ማየት ይቻላል። በተለያየ መልኩ ማየት ይቻላል። ምን ታደርጉታላችሁ ማለት ነው። እዚህ ጋር ስትነኩት ኮንትሮል ስፔስ ስትነኩት ያመጣላችሁ። ለምሳሌ ዳሽ ዶት ዳብል ግሩቭ የሚባላል ሂድን ኢንፈሪት ኢኒሻል ኢንሴት ነን አውትሴት ሪጅ ነን ማድረግ አለባቸው። እነዚህ ቫሊዎች ናቸው ቦርደር ስታይል ቫሊዎች ሆናሉ ማለት ነው። ሶ ይህን ይመስላል። ይሄ የመጀመሪያው ቦርደር ስታይል የሚባለው ነው ማለት ነው። እሺ ሌላኛው ቦርደር ዊድዝ ነው። ይሄ እንግዲህ አሁን ስታይሉ ይህን የሚመስል ነው። ነገር ግን ዊድዙን የዝን መጨመር ብንፈልግ ለምሳሌ የመጀመሪያው ይቺ ሶሊድ የምትለዋ እሷን መጨመር ብንፈልግ ቦርደር ዊድዝ የሚባል አትሪቡት እንጠቀማለን ማለት ነው። ቦርደር ዊድዝ ማለት ነው። ቦርደር ዊድዝ ለምሳሌ 5 ፒክስል ብትሉት አንድ ፒክስል ነው ዶቱ ኖርማሊ፣ 5 ፒክስል ብትሉት እንደምታዩት በጣም ይሰፋል አይደለ? ልክ እንደዚህ ቦርደር ዊድዝ ይህን መጨመር ስለሚፈልግ ለምሳሌ ይህንም 5 ፒክስል ብትሉት ዊድዝ 10 ፒክስል ብትሉት ደግሞ የዚህን ለምሳሌ በጣም ይወፍራል ማለት ነው። ዶቱ በጣም ይወፍራል ማለት ነው። እንደምታዩት ሎክ ዶቱ 10 ፒክስል ስላደረገው በጣም ወፈረ ማለት ነው። ሶ እንደዚህ እንዳይሆን 5 ማለት ትችላላችሁ። ለምሳሌ አሁን ነው እንዳለን ያጠፋሁት ስፒችን 5 ልታችሁ ማለት ነው። በዚህ መልኩ እንደዚህ መጀመር ይችላል። ለምሳሌ ይችን ዳብሏን በጣም በጣም ዊርድ እንዲሆን ከፈለጋችሁ በጣም ሀይ ቫሊዩን ለማወቅ ዊድዙን ለምሳሌ 50 ብታደረጉት ምን ይሆናል ማለት ነው። ኖ 50 ፒክስል መጨመር አላችሁ። ፒክስ ማለት ፒክስል ማለት ነው። ሉክ በጣም ነው የሚሰፋው ማለት ነው። በጣም ሶ ቦርደር ዊድዝ ማለት ባጭሩ ከዚህ ጋር ተያያዥነት ያለው ነው ማለት ነው። እኔ አሁን ይሄን 3 ላይ ዝም ብዬ እንደምታዩት 3 ይሆናል ማለት ነው። 3 ፒክስል ማለት ነው። እቺን 3 ቫሊዩን ከፒክስል ጋር ነው ማስቀመጥ ያለባችሁ። በዚህ መልኩ ይሆናል ማለት ነው። ይህ ቦርደር ዊድዝ የሚባለው ነው ማለት ነው። እንደዚህ ሳይዙን ለመጨማመር የሚጠቅመን ሌላኛው ቦርደር ከለር ነው። አሁን እንደምታዩት ሁሉም ብላክ ነው። ነገር ግን መቀየር ብትፈልጉስ ለምሳሌ ለምሳሌ ይህን ቀይ ማድረግ ብትፈልጉ የተለያየ ነው። ለእሱ ደግሞ የምጠቀማላችሁ ማለት ቦርደር ከለር የሚባል ትጠቀማላችሁ ማለት ነው። እዚህ ጋር የምታያቸው ነገር ቦርደር ከለር የሚጠቅማቸው ማለት ነው። ሶ እዚህ ጋር መታችሁ የፈለጋችሁትን ከለር ማለት ነው። ለምሳሌ ብሉ ቫዮሌት ይህን መጠቀም ፈልጉ፣ ይህም እንደምታዩት ይቀየራል። ይህኛውን ደግሞ አሁን ቦርደር ከለር በላይ መታችሁ ቦርደር ከለር ለምሳሌ ብራውን ማድረግ ትችላላችሁ። እንደዚህ በስም ደረጃ ለምሳሌ እዚህኛውን ደግሞ ቦርደር ከለር ስኮልድ ብላችሁ ሬድ ብትሉት ሬድ ያመጣላችኋል ማለት ነው። እንደዚህ እያደረጋችሁ የከለራችሁን መጠቀም ትችላላችሁ። ሌላኛው እንደዚህ አሁን እንደምታዩት ባንድ ነው ቦርደር ከለር ምናምን እያለ ነው። ነገር ግን ለብቻ የሆነን ላይን መጠቀም ትችላለህ። ለምሳሌ ይችን ዳሽድ የምትለዋን የታችኛውን ብቻ ወይም የላይኛውን ብቻ ብትፈልጉ ለምሳሌ ዝመታችሁ ቦርደር ከታች ያለውን ብቻ ቦርደር ቦቶም አላችሁ የዳሽቱ ማለት ነው። ቦቶም ለምሳሌ 10 ፒክስል ብለው ምንድን ነው የሚሆነው ማለት ነው። ቦቶም ብቻ 10 ፒክስል ያደርገዋል። ኖርማሊ አክቹሊ ከዛ በፊት ስታይል መጻፍ አለብን። ስታይል ብዬ ለምሳሌ የዝን ለብቻው ሶሊድ እንዲሆን ብፈልግ ሶሊድ ማድረግ እችላለሁ ማለት ነው። እንደምታዩ ሌሎቹ ዶት ሆኖ ለብቻው እሱ ማድረግ እችላለሁ ማለት ነው። እንደገና ሳይዝንም መጨመር እችላለሁ ማለት ነው። ሶ ቦርደር ቦቶም የእሱን ሳይዙን ልጨምር ማለት ነው። መጨመር ይቻላል ማለት ነው። ቦርደር ቦቶም ቦርደር ሳይዝ ዊድዝ ማለት ነው። ቦርደር ዊድዝ 10 ፒክስል ብትሉት 10 ፒክስል ይሆንላችኋል ማለት ነው እንደምታዩት። ነገር ግን እዚህ ጋር ቦርደር ቦቶም ዊድዝ ማለት ይቻላል። ቦቶም ከለርም እንደዚህ አድርጋችሁ ለብቻ ያችን ተከታች ያለችዋን ብቻ ማድረግ ትችላላችሁ ማለት ነው። ስፔሲፊካሊ አንዷን ከፈለጋችሁ ይህን ማድረግ ትችላላችሁ። ሌላኛው እንግዲህ አሁን እያንዳንዱ አንዶት እያደረግን ነው። ነገር ግን አሁን ሶስት ከመጠቀም ስታይሉን ዊድዙን ከለሩን አንድ ላይ ከመጠቀም ለምሳሌ ዳሽቱን ይሄን ሙሉን ከመጠቀም ኖርማሊ እንዲሁ መጠቀም ትችላላችሁ። ዳሽቱ ለምሳሌ
ሾርት ሃንድ መጠቀም ትችላላችሁ ማለት ነው። ለምሳሌ 3 ፒክሰል ብዬ ቦርደር ብዬ ማለት ነው ቦርደር ብቻ ብዬ ቦርደር ብዬ 3 ፒክሰል ዶትር ከሆነ ዶት ዳሽድ ከሆነ ዳሽድ ከለሩን ደግሞ ለምሳሌ you know ግሪን ብለው ግሪን እንደዛ አድርጌ ሾርት ሃንድ መጻፍ ይችላል ማለት ነው። ታይፕ ስታይል አይደለም ይሄ ሾርት ሃንድ መጻፍ መጠቀም ይባላል። ለሌላኛው ከቦርደር ጋር የተያያዘው ቦርደር ሬዲየስ ነው። ቦርደር ሬዲየስ ደግሞ እንደምታዩት ጠርዛማ ነው ነገር ሁሉ። ነገር ግን ይሄ ጠርዝ እንዳይኖረው ብንፈልግ ለምሳሌ ዌብሳይቱን እንድል ቦርደር እዚህ ጋር መጥቼ ቦርደር ሬዲየስ ብጠቀም ቦርደር ሬዲየስ የሚባለውን ከርቭ የሆነውን እንትን ይልልኛል ማለት ነው። ቦርደር ሬዲየስ ይሄ ለምሳሌ 5 ፒክሰል ብል በአምስት ፒክሰል ሬዲየስ ያወጣልኛል ማለት ነው። ይሄው እንደምታዩት እዚህ ጋር ያለችው 5 ፒክሰል 50% ብትሉት ለምሳሌ ይሄ ምን ይሆናል ማለት ነው? 50% ማስቀመጥ ስለሚቻል ይሄን ብትሉት እንደምታዩት በጣም እንትን ይላል ማለት ነው። በጣም ደስ የምትል ከለር ያመጣል። ነገር ግን እንደዛ አይሆንም። ለምሳሌ 5% ማለት ይችላልላችሁ እንደዚህ ማለት ይችላልላችሁ ሰፋ ያለ ይሄዳል ማለት ነው። ነገር ግን በፒክሰል ደረጃ ቢቀመጥ መልካም ነው። ለምሳሌ 10 ፒክሰል ብትሉት አሪፍ እንትን ይሰጣችኋል ማለት ነው። ይሄው እንደምታዩት አሪፍ ነገር ይሰጣችኋል ማለት ነው። በዚህ መልኩ ለሁሉም ቦርደር ሬዲየስ መጨማመር ይችላል። ለምሳሌ የዚህኛው ቦርደር ሬዲየስ አሁን 20 ፒክሰል ብትሉት 20 ፒክሰል ብትሉት እንደምታዩት ፒክሰሉ 25 ፒክሰል ሰጠኝ ማለት ነው። 50 ፒክሰል ልብትሉት ለምሳሌ እዚህኛው ደግሞ ወጥቼ ቦርደር ሬዲየስ አሁን 50 ፒክሰል ብል በጣም you know curve ይሆናል ማለት ነው። በዚህ እንደዚህ እንደዚህ ያደረግን የቦርደራችንን የራሱን ይቻለ ሬዲየስ መስጠት እንችላለን ወይም ከርቭድ ማድረግ እንችላለን ማለት ነው። ይሄ እንግዲህ ከቦርደር ጋር የተያዙ ነገሮች በሙሉ እንደዚህ ናቸው ማለት ነው። እንግዲህ CSS ኤሌመንቶቻችሁን እና አጠቃላይ ስታይሎቻችሁን በዚህ መልኩ መጠቀም ይችላልላችሁ ማለት ነው። ለዛሬ በዚህ በቃ ይመቻችሁ። Immersive learning. So በዚህኛው ቪዲዮ ደግሞ የCSS box modelን እናያለን ማለት ነው። እንግዲህ CSS box model ምንድነው? በአጠቃላይ የCSS ቱቶሪያላችን ላይ ሙሉ ማለት ነው CSS box model በጣም ወሳኝ ከሚባሉ ኮንሴፕቶች ውስጥ ነው ማለት ነው። ወደፊት ለምንሰራቸው እስካሁን ያየናቸውን በሙሉ ጠቅለል አድርገን እንደ box እንዴት ማሰብ እንችላለን? በውስጡ ምን ምን ሌሎች CSS ፕሮፐርቲዎችን ይይዛሉ የሚለውን በደንብ እናይ ማለት ነው። ይሄን ነገር አንደርስታንድ በደንብ ካረጋችሁ ኤሌመንቶች እንዴት ስታይል ማሽት እንዴት ስታይል ማድረግ እንዳለባችሁ ግራ ይገባችሁም በጣም ቀለል ያደርግላችኋል ማለት ነው። በተለይ ሌአውት ላይና አጠቃላይ የዌብ ዲዛይን ላይ box model በጣም አስፈላጊ የሚባል ኮንሴፕት ነው ማለት ነው። ሶ ምንድነው CSS box model የሚባለው ነገር ነው? ሶ ኖርማሊ ዲፊኒሽኑ it's a box that wraps around every html element ነው የሚለው። እያንዳንዱ የhtml element layers of box ላይ እንደዚህ wrap የተደረገ ነው ማለት ነው። that means html elementsን አይተናል እንግዲህ ብዙ ናቸው you know headingsዎች አሉ ከh1 እስከ h6 div ሊሆን ይችላል paragraph ሊሆን ይችላል anything ሊሆን ይችላል any element form ሊሆን ይችላል ምናምን ብቻ ግን እያንዳንዱ በእነዚህ layers በእነዚህ properties wrap የተደረገ ነው ማለት ነው። እነማን ናቸው እነዚያ properties የሚሉትን እናያለን። margins borders padding content በሙሉ ይኖራል ማለት ነው። እዚህ ጋር እንደምታዩት እቺ box modelን በስነ ስርዓት እንታሳይናለን። የመጀመሪያው ኖርማል ኮንታክት ኮንቴንት የምትለው ኤሌመንቱ ማለት ነው። ለምሳሌ h1 ከሆነ h1 ኮንቴንቱ ለምሳሌ ጽሁፍ ካለ የሄዲንግ ኮንቴክስት ሱ ማለት ነው። ከዛ ከሱ ቦርደር ይኖራል ላይን ማለት ነው። እንግዲህ ከዚህ ቀደም ቦርደር አይተናል ላይኑ ማለት ነው። እሱ በሙሉ ኦቨርላፕ አድርጎ ያዘው ላይኑ በሙሉ ቦርደር ይባላል። በቦርደሩና በኮንቴንቱ መካከል ስፔስ ይኖራል። ያ ስፔስ ፓዲንግ ይባላል። እዚህ ጋር መሃል የሚቀመጠው እንደገና አንድ ኤሌመንት ከቦርደር ውጭ ያለው አውተር ነው የሚባለው ቦክስ የሚያጠቃጥለው እስከ ቦርደር ያለውን ስለሆነ ሶ ከቦርደሩ በላይ ያለውን ደግሞ ማርጅን እንለዋለን ማለት ነው። ሶ እንደዚህ ነው የምናስበው ማለት ነው። ያኛው መንገድ አለ ይሄኛው አለ። እንደምታዩት ዘ ቦክስ የሚባለው የራሱ ሄይት እና ዊድዝ ይኖረዋል። ሄይት እና ዊድዝ ማለት ልክ ለኤሌመንቱ ዊድዝ ወይም ሄይት ብላችሁ የምትሰጡት ማለት ነው። ኢንዲቴል እናያቸዋለን። እሱ ነው ያ ቦክስ ይባላል። ሶ ፓዲንግ አለ ቦርደር ቅደም ተከተላቸው ፍሮም ኢንሳይድ ወደ አውተር ሳይድ ስንሄድ
ኮንቴንቱ አለ ኖርማሊ ሄይት እና ዊድዝ ያለው። ከዛ በኋላ ስፔሲንጓ ፓዲንግ ትባላለች። ከዛ ኖርማሊ ቦርደር አላት፣ የራሷ ዊድዝ ይኖራታል፣ የራሷ ከለር ምናምን ይኖራታል። ወይም ነን ማድረግ እንችላለን። የራሳቸው የራሳቸው ፕሮፐርቲ ያላቸው እንደዛ ይኖራል። ከቦርደሩ በመቀጠል አንድ ኤለመንት ከሌላኛው ኤለመንት ጋር ያለውን ስፔሲንግ የሚወስንልን ደግሞ ማርጅን ይባላል ማለት ነው። ይህን ይመስላል ኖርማሊ ኦቨርቪው። ሶ አንድ ቦክስ፣ ይህ ቦክስ የሚባለው ነገር ካልኩሌት ሲደረግ ሳይዙን ለማወቅ እንዴት ማወቅ ይቻላል ማለት ነው። ዊድዙ አለ ኖርማሊ፣ ዛት ሚንስ ዊድዝ ማለት ይሄ ነው። ከዚህ ተነስተን እስከዚህ የዚች የኮንቴንቷ ማለት ነው ዊድዝ። ለምሳሌ የቦክስ ዊድዝ ለማወቅ ምን እናደርጋለን ማለት ነው። እዚህ ጋር ዊድዙ ሲደመር እንደምታዩት እዚህ ማለት ነው ዊድዙ ሲደመር ፓዲንግ ሌፍት ፓዲንግ ራይት ስፔሲንግ ከግራና ከቀኝ ያሉት ስፔሲንጎች ማለት ነው። ከዛ ቦርደር ሌፍት እና ቦርደር ራይት ይህ ነው ቦክሱ የሚያጠቃልለው እስከ ቦክስ ነው እስከ ቦርደሩ ድረስ ነው ማለት ነው። ከቦርደሩ ውጭ ያለው ማርጅኑ እንደ ቦክስ ውስጥ አይጠቃም፣ ከእሱ አውተር ላይ ያለ ነው ማለት ነው። ሶ የዚህ ቦክስ ዊድዝ የሚባለው የእነዚህ የሶስቶቹ ነገሮች ኮንቴንት ሲደመር ፓዲንግ ሲደመር ቦርደር ይሆናል ማለት ነው። ነገር ግን ፓዲንግ ከግራም ከቀኝም አለ ቦርደርም ከግራም ከቀኝ ይኖራል ማለት ነው። ይህ ዊድዝ ነው። ሄይትን ስናይም ልክ እንደዛው ማለት ነው። ከቦርደር እስከ ቦርደር ያለው ኖርማሊ ሄይት አለ የኮንቴንቱ ሄይት ሲደመር ፓዲንግ ደግሞ ከላይ እና ከታች ፓዲንግ ቶፕ እና ፓዲንግ ቦቶም አለ። ከዛ በኋላ ቦርደር ደግሞ ቶፕ እና ቦርደር ቦቶም ይኖራል ማለት ነው። ይህ የቦክሱ ዊድዝ እና ሄይትን የምናገኝበት ፎርሙላ ነው ማለት ነው። ወይም በሬክታንጉላሪ ስናየው እንደዚህ ይሆናል። ለምሳሌ እቺ ኮንቴንቷ 200 ዊድዝ ነው ያላት፣ 296 ሄይት ነው ያላት። ሶ ፓዲንግ ራይት 10 አላት፣ ፓዲንግ ሌፍት 5 አላት። ከዛ ቦርደሩ እንደምታዩት ሁለት ከግራ በኩል አለ። ፓዲንግ ይሄ ቦርደር ሌፍት ይባላል፣ ይሄኛው ቦርደር ራይት ይባላል። 2 5 አለ። ሶ የዚህን አጠቃላይ የዚህን ቦክስ ዊድዝ ስላ ብትባል ኮንቴንቱ 200 ሲደመር 10 ሲደመር 5 15 215 ሲደመር 2 ሲደመር 2 በዚህ የቦርደሮቹ ብለን ቦክሱ አጠቃላይ ከዚች እስከዚች ያለችዋል እናሰላለን ማለት ነው። ማርጅኑ ወደ ውጭ ያለው እኮ ሌላ ለምሳሌ ኤለመንት ቢኖር ከዚህኛው ከማርጅኑ በስተ ውጭ በኩል ነው የሚቀጥለው ማለት ነው። ቦክሱ አጠቃላይ ይህን ይመስላል። ሶ ይሄ ቦክስ ሞዴል ፕሮፐርቲዎቹ እነዚህ በአጭሩ እነዚህ ናቸው። ኖርማሊ ሄይት እና ዊድዝ አለ የኮንቴንቱ ማለት ነው። ከዛ ቦርደር አለ፣ ፓዲንግ አለ፣ ማርጅን አለ፣ አውትላይን አለ። ሶ እነዚህን ኢን ዲቴይል እንዴት እንጠቀማቸዋለን የሚለውን ደግሞ እነዚህ ሶ የመጀመሪያው ያው ሄይት እና ዊድዝ ነው ኮንቴንት ውስጥ ያለው ማለት ነው። ምንድን ነው ይህ ነገር? ሄይት እና ዊድዝ የምንለው ልክ ለኤለመንታችን በሲኤስኤስ ስታይለታችን ሄይት ብለን እዚህ ጋር ያው ሲኤስኤስ ስታይልሽት በዚህ መልኩ ነው የምናደርገው። ለምሳሌ ሄይት እኩል ይሆናል 100 ፒክስል አልኩኝ፣ ዊድዙ ደግሞ 500 ፒክስል አልኩኝ። ይቺ ናት እንግዲህ የኤለመንቱ ሄይት እና ዊድዝ የምትባለው ማለት ነው። 100 ፒክስል 500 ፒክስል ሶ ለማንኛውም ኤችቲኤምኤል ኤለመንት እንደዚህ አድርገን ለምሳሌ ለዲቮች ከሆነ እንላለን፣ ፓራግራፍ ከሆነ ፓራግራፍ እንላለን፣ ሄዲንግ ብለን ሄይት ዊድዝ ብለን የምንሰጠው ሄይት እና ዊድዙ ይሆናል ማለት ነው። ሶ ይህ እንዳለ ነው። ሶ አጠቃላይ በቦክስ ሞዴሉ ላይ ስናየው ምን ይሆናል ማለት ነው? ከዚህ ጀምሮ እስከዚህ ያለው ዊድዙ ይሆናል 500 ፒክስል ያለው ማለት ነው። ሄይቱ ማለት ደግሞ ከዚህ ጀምሮ እስከዚህ ያለ ይሆናል ማለት ነው። እንግዲህ ሄይት እና ዊድዝን በዚህ መልኩ ዲክሌር እናደርጋለን። ከዛ በተጨማሪ ከእሱ ጋር ተያያዥነት ያላቸው ማክሲመም ዊድዝ እና ሚኒመም ዊድዝ ወይም ሚን ዊድዝ፣ ማክስ ዊድዝ እንዲሁም ማክስ ሄይት እና ሚን ሄይት የሚባሉት ነገሮች ናቸው። እነዚህ ነገሮች እንደ ማክሲመም የምናስቀምጣቸው ነገሮች ለምሳሌ ሄይት አለው፣ ይህ እንደምታዩት ሄይት አለው። ነገር ግን ሄይቱ ከሆነ በላይ ለምሳሌ ከሁለት መቶ ፒክስል እንዲበልጥ ካልፈለግኩኝ ልክ ዌቤን ዲዛይን እያደረግኩ እያለ ከሁለት መቶ ፒክስል እንዳይበልጥ ከፈለግኩኝ ማክሲ ዊድዝ ብዬ ይች ሄይት ማለት ነው ማክስ ዊድዝ 200 ፒክስል ልለው እችላለሁ ማለት ነው። ሚኒመም ዊድዝ ደግሞ ለምሳሌ እንደዚሁ ከመቶ ፒክስል እንዳያንስ ከፈለግኩኝ ሚኒ ዊድዝ እኩል ይሆናል 100 ፒክስል ልለዋለሁ ማለት ነው። ሄይትንም በተጨማሪ እንደዚሁ ማለት ነው። ማክስ ሄይት እና ሚኒ ሄይት የሚባሉ ከኖርማሊ ዊድዝ እና ሄይት በተጨማሪ እነዚህ ፕሮፐርቲዎች አሉ። እነዚህንም መጠቀም እንችላለን ማለት ነው። ሶ ምንድን ነው አሁን እነዚህም በኮድ እናያቸው እስኪ፣ ኤሌመንቶቻችንን እየሰጠን እናያቸው። ሶ ለፓራግራፋችን ለምሳሌ ዊድዝና ሄይት እንዴት እሰጣለሁ ማለት ነው። ቀጥታ ዊድዝ ላለውኝ ለምሳሌ ለዚህ 200 ፒክስል መስጠት ከፈለኩኝ 200 ፒክስል ለዋለውኝ ቀጥታ 200 ፒክስል ይሆናል ማለት ነው። ኖርማሊ ፓራግራፍ ብሎክ ሌቭል ኤለመንት ነው፣ ፉል ዊድዝ ነበር የሚይዘው። ነገር ግን አሁን 200 ስለው 200 ፒክስል ይሆናል ማለት ነው። ለምሳሌ ሄይቱንም እንደዛው ለወስን ሄይቱን እናደርገዋለሁ። ለምሳሌ ነው 50 ፒክስል ባረገው 50 ፒክስል እንደምታዩት 50 ፒክስል ወደ ታች ይሆናል ማለት ነው። 100 ብትሉት 100 ፒክስል ይሆናል ማለት ነው። ወደ ታች
ዝቅ እያለ ይሄዳል ማለት ነው። በዚህ መልኩ እንደዚህ አድርገን እንሰጣለን ማለት ነው። ሶ ይህ ማክስ ዊድዝ እና ሄይት ነው። ማክስ ዊድዝ እና ማክስ ሄይት የሚባለው ደግሞ ለምሳሌ የማክሲሙም የነዚህ ዊድዛቸው ማክሲመሙ ምንም ኤክስፓንድ ቢደረግም ከዚህ በላይ እንዳይሆን የምንለው ለምሳሌ 300 ብንለው 300 ፒክስሉ ማክሲመም ዊድዝ ይሆናል ማለት ነው። ማክሲመም ሄይቱንም እንደዚሁ ማክሲመም ሄይቱ ስንት ማለት እንችላለን ማለት ነው። ለምሳሌ 200 ፒክስል ብለው 200 ፒክስል ማክሲመም ዊድዝ ይሆናል ማለት ነው። እንደምታዩት ሌላኛው ማክሲመም ሚኒመም ዊድዝ ነው። ሚኒመም ዊድዝ ለምሳሌ እንደዚሁ ሚኒመም ዊድዝን 100 ፒክስል ከመቶ ፒክስል እንዳይሆን ብዬ ካሰብኩት በዚህ መልኩ ሚኒመም ሄይቱንም እንደዛው ሚኒመም ሄይት ብዬ ለምሳሌ 50 ፒክስል ማክሲመም ሚኒመሙ እንደዛ ማለት እችላለሁ ማለት ነው። ሶ እነዚህ ነገሮች እነዚህ ናቸው ማለት ነው። እንደምታያቸው ከዊድዝ እና ሄይት ጋር የተያያዙ ፕሮፐርቲዎች እነዚህ ናቸው ማለት ነው። ዊድዝ፣ ሄይት፣ ማክሲመም ዊድዝ፣ ማክሲመም ሄይት እና ሚኒመም ሄይት የሚባሉት እነዚህ ፕሮፐርቲዎች ናቸው ማለት ነው። ሶ እዚህ ጋር ማወቅ ያለባችሁ ለምሳሌ ማክሲመም ዊድዝ ይህ ነው ካልኩኝ እና በጣም ኤክስቴንድ ብታደረጉት ከፖርቴብል ጋር ለምሳሌ በትልቅ ስክሪን ብታዩት ማክሲመም ዊድዝ ይሄ ከሆነ ምንም ስትረች ቢሆን አይሆንም ማለት ነው። ወይም ሚኒመም ዊድዙ ነው 100 ፒክስል ከሰጣችሁ በኋላ ከመቶ ፒክስል በጣም ባነሰ እንደዚህ እንትን ብታደረጉት የስክሪናችሁን ብታሳንሱት ማለት ነው ስክሮሌብል ይሆናል እንጂ ከዛ አይቀንስም ማለት ነው። ይህ ማለት ለምሳሌ ሚኒመም ዊድዙን እዚህ ጋር አንድ ሳምፕል ላሳያችሁ። ይሄን 200 ፒክስል ልበለው ለምሳሌ 200 ፒክስል ብለው እና ይሄን ባጠበው በጣም ባጠበው ስክሮሌብል ነው የሚሆነው ከዛ ማነስ ስለማይችል ማለት ነው። ይሄኛው እንደምታዩ ስክሮሌብል ይሆናል ማለት ነው። ከዛ ካነሰ ስክሮሌብል ነው የሚሆነው ማለት ነው። ሶ እንደዚህ እናደርጋለን። ይሄ ነው አጠቃላይ ዊድዝ እና ሄይት የሚባለው ማለት ነው። ሌላኛው ቦክስ ሞዴል ላይ የምናየው ቦርደር ነው። ቦርደር ምንድን ነው የሚለው ነው እንግዲህ። ቦርደር የሚባለው ደግሞ ኢትስ ጀስት ኤ ላይን አራውንድ ዘ ኤለመንት ነው የሚላቸው። በኤለመንቶች በቦርደር ቢታይም ባይታይም ማለት ነው ቦርደር ይኖራቸዋል ማለት ነው። እንግዲህ ላይኑ እንዲወጣ እንዲታይ ማድረግ እንችላለን። አጠቃላይ ግን ከኮንቴንቱ ወጣ ብሎ ቦርደር ይኖራል። ኢትስ ጀስት ላይን ነው። የተለያየ ስታይል ሊኖረው ይችላል ቦርደሩ። ከዚህ ቀደም በሌላ ቱራ ላይ ተነዋል። ቦርደር ነክ ፕሮፐርቲዎች ብዙ ናቸው። ለምሳሌ ቦርደሩ ዊድዝ ሊኖረው ይችላል። ቦርደሩ ቶፕ፣ ቦቶም፣ ራይት፣ ሌፍት የሚባሉ አሉ። ለእነሱ የተለያየ ሳይዝ መስጠት እንችላለን። ለየብቻ ስታይል እንደዚህ አድርገን መስጠት እንችላለን። ስታይል ይኖረዋል። ለምሳሌ ዳብል ሊሆን ይችላል፣ ሶሊድ ሊሆን ይችላል፣ ዳሽድ ሊኖረው ይችላል። ይህን ከዚህ ቀደም አይተናል። ሴሴስ ቦርደርን ሬዲስ ሊኖር ይችላል። ይኸው ከርቭ አካባቢ ላይ 5 ፒክስል እንደዚህ የተለያዩ ፒክስሎችን በመስጠት በጣም ከርቭ እንዲሆን ጠርዝ እንዲኖረው ምናምን ማድረግ ስንፈልግ፣ ቦርደሩ ደግሞ የተለያየ ከለር እንዲኖረው ማድረግ እንችላለን። ኮላፕስ ነው ወይስ ምናምን የሚለውን ስፔሲንግ በቦርደሮች መሀል ያለውን ነገር ይህን መፍጠር እንችላለን። ይህን ኦልሬዲ ሴሴስ ቦርደር የሚል ቱቶሪያል ላይ በደንብ አይተነዋል። ግን እንዳጠቃላይ ይህን ይመስላል እንትናቸው የተለያዩ ቦርደሮች ይህን ይመስላሉ። ለምሳሌ የመጀመሪያው ቦርደር ከለሩ ጥቁር ነው እንደምታዩት፣ ሶሊር ነው ስታይሉ። ይሄኛው ደግሞ ሶሊር ነው፣ ነገር ግን ዊድዟ በጣም ጠበብ ያለች ነው። 2 ፒክስል 1 ፒክስል የምትሆና ከለሩ የሎው ነው። ይሄኛው ደግሞ ዳብል ነው እንደምታዩት። ይሄኛው ደግሞ ዳሽድ ነው። የተለያዩ ከለሮች አሉ። የተለያዩ ከለር፣ የተለያየ ስታይል እንዲሁም ሳይዙም የተለያየ ሊሆን ይችላል። እነዚህ ቦርደሮች ናቸው። አጠቃላይ ላይኖርም ይችላል ቦርደር እንደ ነን ካላችሁ፣ ለምሳሌ ቦርደር ነን ካላችሁ አይኖርም ማለት ነው። ሶ እንዴት አድርገን ቦርደራችን እንሰጣለን ማለት ነው። ሶ ቦርደር እንላለን ሾርት አንድ ወይም ማለት ነው። ለምሳሌ ሶሊድ ቦርደር እንዲኖረን ፈለግኩኝ። ከዛ 5 ፒክስል ዊድዙ እንዲሆን ፈለግኩኝ። ከዛ ከለሩ ደግሞ ለምሳሌ የሎ ለምሳሌ የሎ ግሪን የሚል ብሰጠው እንደምታዩት የሎ ግሪን የሆነ ቦርደር 5 ፒክስል የሆነ ሶሊድ ቦርደር ሰጠን ማለት ነው። ይህ ቦርደር እንደምታዩት ሾርት ሃንድ ነው ኖርማሊ። ነገር ግን ይህንን ለምሳሌ ኮመንት እናድርግና ለየብቻ መስጠት እንችላለን። እንዴት ሶ እንዴት እናደርጋለን ማለት ነው። ቀጥታ እንመጣና ቦርደር ኖርማሊ ዊድዝ ዊድዙን መጀመሪያ እንትን እንላለን ማለት ነው። 5 ፒክስል ነው አይደለ? ለምሳሌ ያኛው የሰጠ ነው 5 ፒክስል። ሶ ቦርደር ከዛ ቀጥሎ ቦርደር ስታይሉ ነው። ቦርደር ስታይሉን ደግሞ ሶሊድ ማለት ሶሊድ ለየብቻ መስጠት ከፈለግ ሶሊድ እንላለን። ከዚህ ሌላኛው ደግሞ ቦርደር ከለር ማለት ነው። ቦርደር ከለሩንም እንደዚሁ ለየብቻ ቦርደር ከለር ብለን ለምሳሌ ምንድን ነበር የሰጠነው ከለር ነው። ለምሳሌ ብራውን መስጠት ፈልግ ብራውን እንደምታዩት ብራውን የሆነ ቦርደር ከለር ሰጠን ማለት ነው። ለየብቻ እንደዚህ ማድረግ እንችላለን። ሌሎች ፕሮፐርቲዎች አሉ። አሁን ያየናቸው ቦርደር ለምሳሌ ቦርደር ሬዲየሱን ብናይ ለምሳሌ ጠርዙ እንደምታዩት
ዜሮ ነው ኖርማሊ 10 ፒክስል ብንሰጠው እዚህ ጋር 10 ፒክስል ብንሰጠው ከርቭድ ይሆናል ማለት ነው። በ10 ፒክስል ከርቭድ ይሆናል ማለት ነው ቦርደራችን። እንግዲህ ቦርደር ማለት ይሄ ነው አጠቃላይ። ለየብቻ መስጠት ይችላልን? አሁን እንደምታዩት ለሁሉም ባንድ ላይ ሰጠነው። ነገር ግን ይሄን ኮሜንት አድርገን ቦርዱ ለየብቻ ለቶፕ ብቻ ቦርደር ቶፕ ናም ብዬ እንደዚህ ብቻ ብዬ 10 ፒክስል ብለው እንደዛ ያልኩም መስጠት ይችላል ኖርማሊ። ነገር ግን እንደምታዩት ለብቻ እሱን ካልኩ በኋላ እንዴት አድርገን እናደርጋለን ሁሉንም ይፈልጋል ማለት ነው። ቦርደር ሳይዝ ኦፍ 10 ፒክስል እዚህ ጋር ባንድ አይደለም እንዴ? ለምሳሌ ሶሊድ 10 ፒክስል ለየብቻ መስጠት ፈለኩኝ ማለት ነው። ሬድ ከሆነ የፈለጋችሁት ሬድ እንደዛ አድርጋችሁ ለብቻ እንደምታዩት አሁን ለቦርደር ቶን ብቻ ለብቻ መስጠት ትችላላችሁ ማለት ነው። ይህ እንግዲህ የተለያዩ ቦርደሮችን እንዴት እንደምትሰጡበት ነው። አንዱ ቦክስ ሞዴል ላይ በጣም ትኩረት የሆነው አንዱ ቦርደር ነው ማለት ነው። ሌላኛው የቦክስ ሞዴል አንዱ ሌየር ደግሞ ፓዲንግ ይባላል። ፓዲንግ የሚባለው ደግሞ እንዳያችሁት አይታችሁታል፣ ቦርደር አለ፣ እንደገና ኮንቴንት ዊድዝ እና ሄይት አለ። ሶ በኮንቴንቱ መሀል እና በቦርደራችን መሀል፣ ቦርደርን አሁን ባየነው መሰረት በቦርደሩና በኖርማሊ በኮንቴንታችን መሀል ያለ ስፔሲንግ እሱ ፓዲንግ ይባላል። ያ ፓዲንግ ኖርማሊ አይኖርም። ሶ ቫሉ ነው የምትሰጡት። እንደምታዩት ጀነሬት ስፔስ አራውንድ አን ኤለመንትስ ኮንቴንት ኢንሳይድ ኦፍ ኤኒ ዲፋይንድ ቦርደር ነው የሚላቸው። ከቦርደሩ ውስጥ ነው ከኮንቴንቱ ወጣ ብሎ መሀል ላይ ያለውን ስፔስ ክሬት ለማድረግ ነው። በአራቱም አቅጣጫ ይኖራል ፓዲንግ። ይሄ ከላይ ያለው ፓዲንግ ቶፕ ይባላል። ከጎን በኩል በዚህ በኩል ፓዲንግ ራይት፣ ፓዲንግ ሌፍት እና ፓዲንግ ቦቶም ተብሎ አራት እንትኖች ይኖሩታል ማለት ነው። በአጠቃላይ በዚህ መልኩ ነው ቫሊዎችን የምንሰጠው። ፓዲንግ ቶፕ፣ ፓዲንግ ራይት፣ ፓዲንግ ቦቶም፣ ፓዲንግ ሌፍት ብለን ቫሊዎችንን ስንት ስፔስ ምን ያክል ፒክስል ስፔስ ወይም በፒክስልም ባልሆነ በሌላ በኤኒ ሜዥርመንት ምን ያክል ስፔስ ይኑረው የሚለውን ዲክለር ማድረግ እንችላለን ማለት ነው። ይህ እንግዲህ ዲቴልድ የሆነው ኦቨርቪው ይሆናል ማለት ነው። ነገር ግን ያንን ወደ ሾርት ሃንድ አምጥተን ያን አራቱን ፓዲንግ ቶፕ፣ ራይት፣ ቦቶም ከማለት ኖርማሊ ፓዲንግ ብቻ ብሎ እንደዚህ ቫሊዎችን ቁጭ ማድረግ እንችላለን። ለምሳሌ አራት ከመጻፍ እነዚህን ፓዲንግ ብቻ ብሎ እነዚህ 10 5 10 5 የሚሉትን አራቱንም ቫልዩ ማስቀመጥ እንችላለን ማለት ነው። ይህ ፓዲንግን ማስቀመጫ መንገድ ነው፣ ሾርት ሃንድ ወይ ኦፍ እሱን ማስቀመጫ ማለት ነው። ነገር ግን እነዚህን ፓዲንግ ብቻ ብለን ስናስቀምጥና አራቶቹንም ቫልዩ ስናስቀምጥ ሁልጊዜ አራት ቫልዩ ማስቀመጥ ላይጠበቅብን ይችላል። እንደምታዩት የመጀመሪያው አሁን ያየነው ይሄ ነው። አራቱ ቫሉ ሲቀመጡልን ኦርደራቸው ምን ይሆናል ማለት ነው። የመጀመሪያው ሁልጊዜ ቶፕን ነው፣ ፓዲንግ ቶፕን። ከዛ ቀጥሎ ያለው ራይትን፣ ከዛ ቀጥሎ ያለው ቦተምን፣ ሌፍት። እንደዚህ ነው ኦርደራቸው፣ ቶፕ፣ ራይት፣ ቦተም፣ ሌፍት ይሆናል አራቱም ቫሉ ከተሰጡ። ነገር ግን ሴስ ላይ ሁልጊዜ አራቱ ላይ ይሰጠን ይችላል፣ ወይም አራቱ መጻፍ ላይ ይጠበቅብን ይችላል። ለምሳሌ ሶስቱን መጠቀም የሚጠበቅብን ከተጠበቅን ኦርደራቸው እንዴት ይሆናል ማለት ነው። ቶፕ፣ መካከለኛው ራይት እና ሌፍት እንዲወክል። ለምሳሌ ራይት እና ሌፍቱ ሁልጊዜ 15 ፒክስል ብቻ እንዲሆን ከፈለግን፣ ተመሳሳይ ቫሊዩ እንዲኖራቸው ከፈለግን እና እነዚህ የሚለያዩ ከሆነ ቶፕ እና ራይቱን ከዳርና ዳር ታደርጋላችሁ፣ መሀል ራይት እና ሌፍቱን በአንድ ዋጋ መግለጽ ትችላላችሁ ማለት ነው። ይህ ሶስት ነው። እንደገና ፓዲንግን በሁለት ቫሊዩ ብቻ መግለጽ ከፈለጋችሁ የመጀመሪያው ቶፕ እና ቦቶም ይወክልላችኋል፣ ሁለተኛው ሌፍት እና ራይት ይወክልላችኋል ማለት ነው። አሁን ፓዲንጋችን ኖርማሊ እንደምታዩት ኮንቴንታችን ይህ ፓራግራፍ ቦርደር አለ፣ እዚህ ጋር የሰጠነው ቦርደር አለ፣ አምስት ፒክስል ነው፣ አምስት ፒክስል ሬዲየስ ያለው ምናምን ነው። ነገር ግን ኮንቴንቱና ቦርደሩ መሀል ምንም ስፔስ የለ እንደምታዩት። ሶ ይህን ስፔስ መስጠት ነው አሁን ፓዲንግ ስራው። ሶ ለምሳሌ ፓዲንግ የመጀመሪያው ፓዲንግ የመጀመሪያው ሎንግ ወይ ማለት ነው ፓዲንግ ቶፕ እያልን ነው አይደል የምንጽፈው። ፓዲንግ ቶፕ ብለን እንዴት እናደርግ ማለት ለምሳሌ አምስት ፒክስል ወይም አስር ፒክስል ለምሳሌ ከፈለኩኝ አስር ፒክስል ላለው ማለት ነው እንደምታዩት። ሶ ስለው ከላይ ወደ ታች ያለውን ይሄን ስፔስ ሰጠኝ ማለት ነው። ሳለው በፊትና ስፔሱን እንግዲህ እዩ። ሶ አሁን ለምሳሌ ከዚህ ከግራ በኩል ደግሞ ፓዲንግ ሌፍት ያስፈልገዋል አይደለ? እንዳለ ቦርደሩ ላይ ተጣብቋል። ሶ እሱን መስጠት እችላለሁ። ምን ብዬ ከግራ በኩል ፓዲንግ ሌፍት ማለት ነው። ፓዲንግ ሌፍት ብዬ ለምሳሌ 10 ፒክስል ነው አይደለ? 10 ፒክስል መስጠት እችላለሁ ማለት ነው። አሁን እሱ ሴፍ ስታደርጉት እንዳለ ይሄን ስፔስ ሰጠኝ ማለት ነው። ይህ ስፔስ የመጣው በዚህ በፓዲንግ ሌፍት ምክንያት ነው ማለት ነው። እንዲህ እያል ፓዲንግ ራይትም ካልፈለግ አሁን እዚህ ኮንቴንቱ ትንሽ ስለሆነ ወደዛ አልተጠጋም፣ ኖርማሊ ስላልተሰጠው ግን መሄድ ይችላል ማለት ነው። ሶ ለእነሱም ፓዲንግ ኖርማሊ ፓዲንግ ምናምን እያል እንሰጣለን ማለት ነው። ነገር ግን ይህን ከመጻፍም ኖርማሊ ፓዲንግ ብቻ ብለን ይህን ከምንጽፍ እንደዛ ከምንጽፍ ፓዲንግ ብቻ ብለን ኖርማሊ
ሱብሰት ብለን 10 ፒክስል ወይም 15 ፒክስል ከሆነ 15 ፒክስል ብለን መገላገል እንችላለን ማለት ነው። ይሄ አንድ ወይ ነው አራቱም። አለበለዚያ ከላይ እና ከታች ለምሳሌ ፓዲንግ ቶፕ እና ቦቶምን 10 ፒክስል መስጠት ፈልግ፣ ለምሳሌ እነዚህን አጥፍቼ እነዚህን አጥፋውኝ እና ሶ እንደዛ አጥፋው ይሆናል 15 ፒክስል ይሄኛውን። ይሄ አሁን ፓዲንግ 15 ፒክስል ካልኩት አራቱም አቅጣጫ 15 ፒክስል ይሆናል ማለት ነው። ከዚህም 15 ፒክስል ወደ ታች፣ ከዚህ 15 ፒክስል ወደ ታች፣ ከዚህ 15 ፒክስል ወደ ታች እንደዚህ ይሆናል ማለት ነው። ነገር ግን ለምሳሌ ከላይና ከታች ተመሳሳይ ለምሳሌ ሁለት ብፈልግ ይሄን አጠፋውና ሶ ፓዲንግ ብዬ 15 ፒክስል አይደል እዚህ የሚለው ለምሳሌ ይሄኛው ደግሞ 20 ፒክስል ብል ምን ይሆናል ማለት ነው። እንደምታዩት የመጀመሪያው 15 ፒክስል ከላይና ከታች ይሆናል ማለት ነው። ሁለተኛው 20 ፒክስል ደግሞ ለራይት እና ሌፍት ይሆናል ማለት ነው። እንደዛ አድርገን መስጠት ይችላል። ሌላኛው መንገድ ደግሞ አራቱንም በአንድ መስጠት ነው። ፓዲንግ ብዬ ለምሳሌ የተለያየ ዋጋ ከሆነ 5 ፒክስል ከቶፕ በኩል 10 ፒክስል ለምሳሌ ከራይት በኩል እንደገና ከቦቱም በኩል ደግሞ 15 ፒክስል የተለያዩ ዋጋ ከሆኑ 15 ፒክስል ማለት ይችላሉ። ከሌፍት በኩል ደግሞ ለምሳሌ 20 ፒክስል ካልኩኝ 20 ፒክስል የተለያዩ ዋጋዎች እንደዚህ በአንድ መስጠት ይችላሉ ማለት ነው። አሁን ፓዲንግ ሌፍቱ 20 ፒክስል ይሆናል ማለት ነው። እንደገና ደግሞ ሶስት ቫሊዩ የሚኖረው ደግሞ አሁንም ፓዲንግ ብዬ ኖርማሊ ፓዲንግ ብዬ የ10 ፒክስል ኖርማሊ ብዬ 20 ፒክስል እና 30 ፒክስል ብል ምንድን ነው ይሄ የሚገልጸው ማለት ነው። 10 ፒክስል ማለት ከቶፕ ማለት ነው። 20 ፒክስል ማለት ደግሞ ሌፍት እና ራይቱ ይሆናል ማለት ነው። እንደገና 30 ፒክስል ለቦተም ይሆናል ማለት ነው። በዚህ መልኩ ፓዲንጎቻችሁን ዲክሌር ማለት ትችላላችሁ ማለት ነው። አጠቃላይ ፓዲንግ የሚባለው ይህን ስፔሲንግ በኮንቴንታችን እና በቦርደራችን መካከል የሚሰጠውን ስፔሲንግ የሚወስንልን ይሆናል ማለት ነው። ሶ ሌላኛው እንግዲህ የሴክስ ቦክስ ሞዴል ላይ ካሉት ሌሮቹ ሌላኛው ደግሞ ማን ይባላል? ማርጅን ይባላል ማለት ነው። ማርጅን ደግሞ ምንድን ነው? እንግዲህ እንደ ፓዲንግ ነው ኖርማሊ፣ ግን ይሄ it is used to create a space around elements outside of any defined borders. Padding inside of defined borders ነበረ። ማርጅን የሚባለው ደግሞ አውትሳይድ ኦፍ ቦርደርስ ነው፣ ስፔስ ነው እሱ መሰለኝ። ሶ ስፔሱ ምንድን ነው ማለት ነው? ልክ ይሄኛው እዚህ ጋር ኮንቴንት ያያችሁት ፓዲንግ በኮንቴንቱ እና በቦርደሩ መሀል ስፔስ ክሬት ማድረግ ነበር አይደለ? ማርጅን ደግሞ በሌላው ፕሮፐርቲው ተመሳሳይ ሆኖ ከፓዲንግ ጋር ልዩነቱ ይሄኛው ኤለመንት ከሌሎች ኤለመንቶች ጋር ያለውን ስፔስ ነው የሚያሰፋለን። ለምሳሌ ሌላ ኤለመንት ቢመጣ ከዚህ ከማርጅን ውጭ ይሆናል ማለት ነው። እዚህ አይነካም ማለት ነው። ሶ ይችን ስፔስ ክሬት ማድረግ ይሆናል ማለት ነው የማርጅን ስራ። እንግዲህ ማርጅን እና ቦቶም ሌላው ነገራቸው ተመሳሳይ ነው። እንዳየኋቸው በቅድም ለፓዲንግ የሰራኋቸው አሰራሮች በሙሉ ለእሱ ይሰራሉ። እንደምታዩት ዲክሌር የሚደረገው ማርጅን ፓዲንግ የሚለው ላይ ማርጅን ማድረግ ነው እንጂ ሌላው ተመሳሳይ ነው ማለት ነው። ለምሳሌ አራት ቫሉ ሲሰጠው እንደዚህ ይሆናል። ኦርደሩም ቶፕ፣ ራይት፣ ቦቶም፣ ሌፍት እያለ ይሆናል ማለት ነው። ሶስት ሲሰጠው እንደዚህ እንደ ቅድሙ ማለት ነው። መካከለኛው ራይት እና ሌፍትን ይወክላል። ሁለት ሲሰጠው እንደዚህ፣ አንድ ሲሰጠው እንደዚህ። በዚህ መልኩ ልክ እንደ ፓዲንግ ማለት ነው። ተመሳሳይ ነገር ነው ያላቸው። ነገር ግን አንድ ወሳኝ ሌላ አውቶ የምትባል ቫሉ ያለችው ማርጅን እንግዲህ አንድን ኤለመንት ማለት ነው። ማርጅን ስኳር አውቶ ካላችሁት ምንድን ነው የሚያላችሁ? ከአውቶ አውቶ ስፔስ ያደረግና ከዳር እና ከዳር መሀል ላይ ነው የሚያስቀምጥላችሁ። ሴንተር ማድረግ ከፈለጋችሁ የሆነውን ኤለመንት ሶ ማርጅን አውቶ ትሉታላችሁ ማለት ነው። እንደምታዩት እቺ ከዚህም ሴንተር ሆሪዞንታሊ ሴንተር ቨርቲካሊ ሴንተር ይላል ማለት ነው። እንደምታዩት ይህን ከዚህም ከዚህም እንትን ብሎ ሴንተር ያደርጋል። ማርጅን የሚባለው ይህን ስፔስ እዚህ ጋር ያለውን ስፔስ መጨመር መቀነስ ነው ስራው ማለት ነው። ሶ ፓዲንግ ላይ ያሉትን ፕሮፐርቲዎች በሙሉ እንጠቀማለን። ማርጅን ብዬ ለምሳሌ 10 ፒክስል ካልኩት ወይም 15 ፒክስል ብል በሁሉም በኩል በአራቱ ማቅጣጫ ኖርማሊ እንደምታዩት ይህን ፓርኪንግ ይጨምርልኛል ማለት ነው። ሉክ ከዚህ እስከዚህ ያለው ስፔስ በእሱ ምክንያት ይመጣል። ይህን አሁን ብትጨምሩት ለምሳሌ 25 ብላችሁ ሌላውን ቫሊዩ እንዴት እንደሚያደርገው ይሁ። ሶ ይህ የምታዩት ይህ ፒክስል ይህ ያለው ከቦርደሩ ውጭ ያለው ስፔስ በሙሉ ማርጅን ይሆናል ማለት ነው። ለየብቻ ግን እንደነገርኳችሁ ለየብቻ መውሰን ትችላላችሁ። ለምሳሌ ይህን ትቼ ማርጅን የሚለውን ብቻ ትቼ ማርጅን ቶፕ ብዬ ብል ማርጅን ቶፑን ለብቻ 10 ፒክስል ማለት እችላለሁኝ። በዚህ ብቻ ሴቭ አድረግ እችላለሁኝ 10 ፒክስል የቦርደሩን ብቻ ማለት ነው። ማርጂን እንደዚሁ ነው። ሌፍት ብዬ ማርጂን ሌፍትን ለምሳሌ 30 ፒክስል ብል 30 ፒክስል ያደርግልኛል ማለት ነው። እንደዛ ወደዚያ መውሰድ ይችላል። ለአራቱም እንደዛ ተመሳሳይ ፓዲንግ ላይ የፈጠርናቸውን በሙሉ መጠቀም እንችላለን ማለት ነው። በዚህ መልኩ እናደርጋለን ማለት ነው። ሌላኛው ማርጂን ኖርማል ይሄን ሳንጠቀም ማርጂን ብለን እነዚህን ሁሉን ብናጠፋና በጣም ወሳኝ የምትባለው ማርጅን አውቶ ያልኳችሁ ማለት ነው።
ማርጅን ብዬ አውቶ ብላት ማለት ነው። አውቶ ስላት ምንድነው የሚሆነው? ልክ ሴንተር አደረገው ማለት ነው። ልክ ከዚህ ስፔስ እና ከዚህ ስፔስ ያለው ተመሳሳይ ነው። ይህ ኤለመንቶቻችን ሴንተር ዶኑ ማለት ነው። ነገር ግን እነዚህ ገጥመዋል አይደለም? ለምንድን ነው? ማርጅን ከላይና ከታች ስላላደረግናቸው ማለት ነው። ሶ ምን እናደርጋለን ማለት ነው? አሁን እንዲለያዩ ማለት ነው። ማርጅን ቶፕ ለምሳሌ ብዬ ማርጅን ቶፕ አስፔክስ ጭብል የመጀመሪያው 10 ፒክስል ስለሚያደርገው ይች ስፔስ ትፈጠርልኛለች ማለት ነው። ለዚህኛው ማርጅን ቶፕ ስሰጠው ይችን ለምሳሌ ለላይኛው ማርጅን ቦቶም ብሰጠው አሁን ለምሳሌ ተመሳሳይ ይደምረዋል ማለት ነው። ማርጅን ቦቶም ብዬ ብሰጠው 10 ፒክስል ብል 20 ፒክስል ይሆናል ማለት ነው። እንትናቸው አጠቃላይ እንደምታዩ ማርጅን ቦቶም በዚህ መልኩ ማድረግ እንችላለን። ማርጅንን በዚህ መልኩ መጠቀም እንችላለን። ይህን ይመስላል። ሌላኛው አውትላይን የሚባል ነው። አውትላይን እንግዲህ በቦክስ ሞዴል ውስጥ የታቀፈ አይደለም አክቹሊ፣ ነገር ግን ኢትስ ላይን ላይን ነው፣ እንደ ቦርደር ማለት ነው። ላይን ነው፣ ከቦርደሩ በላይ ነው። ከቦርደሩ ላይ ድሮ የሚደረግ ላይን ነው። እንደምታዩት ኮንቴንቱ አለ፣ ቦርደሩ አለ። ልክ ማርጅን የሚቀመጥበት ቦታ ላይ ያለ ላይን ነው። ተጨማሪ ሼድ ለመፍጠር የሚጠቀሙበት ነው አውትላይን። እንደ የቦርደር ፕሮፐርቲዎች በሙሉ አሉት ማለት ነው። ልዩነቱ ልክ ቦርደር ስታይል የምትሉት አውትላይን ስታይል፣ ቦርደር ከለር የምትሉትም አውትላይን ከለር፣ አውትላይን ዊድዝ፣ አውትላይን ኦፍሴት፣ እንደዚህ አውትላይን እያላችሁ ትገልጹታላችሁ እንጂ ከቦርደር ጋር ተመሳሳይነት ያለው የሲኤስኤስ ፕሮፐርቲ ነው። ከቦርደር ቀጥሎ ከበር የሚያደርግልን ነው ማለት ነው። ይህን ይመስላል። ኢመርሲቭ ለርኒንግ ሶ የሲኤስኤስ ኮርሳችን ቀጥሏል። እንግዲህ ባለፈው የተወሰኑ ኮርሶችን አይተናል። ለዛሬ ይዤላችሁ የመጣሁት ሲኤስኤስ ቴክስት ነው። ሲኤስኤስ ቴክስት ላይ ምንድነው ለማየት የፈለግኩት? አጠቃላይ የኤችቲኤምኤል ቴክስት ቤዝድ ኤለመንቶች አሉ። ለምሳሌ እንደነ ፓራግራፍ፣ እንደነ ሊንኮች ሊሆኑ ይችላሉ፣ ወይም ሄዲንግ ከኤች ዋን እስከ ኤች ሲክስ ሊሆን ይችላል፣ ዩነው ሊስት ላይ ያሉ ሊሆን ይችላሉ። ብቻ ቴክስት ቤዝድ የሆኑ ነገሮችን እነሱን እንዴት ፎርማት እናደርጋለን የሚለውን ለማየት ነው የመጣ ነው ማለት ነው። እንግዲህ ሲኤስኤስ ሃዝ ኤ ሎት ኦፍ ፕሮፐርቲስ ፎር ፎርማቲንግ ቴክስት። እነዚህን ቴክስቶች ሲኤስኤስ ፎርማት ለማድረጊያ በጣም ብዙ ፕሮፐርቲዎች አሉት። እነሱን ነው አሁን እያንዳንዱን የምናየው ማለት ነው። ሶ እዚህ ጋር የምታዩቸው የተለያዩ ፎርማቲንግ ፕሮፐርቲዎች ናቸው የሲኤስኤስ። ለምሳሌ እንግዲህ ከለር ላይ ነው ኖርማሊ ቴክስት ላይ ነው የሚሰሩት። የመጀመሪያው ቴክስት ከለር አለ። ምን አይነት ከለር እንስጠው ለቴክስታችን የሚለውን የምናይበት ነው። ሌላኛው ቴክስት አላይመንት አለ። ቴክስት ዲኮሬሽን፣ ቴክስት ትራንስፎርሜሽን፣ ላይን ሄድ፣ ቴክስት ዳይሬክሽን እና ቴክስት ሻዶው እንዲሁም ወርድ ስፔሲንግ እዚህ ጋር የዘረዘርኳቸው ነገሮች አሉ። እነዚህን እንዴት እንጠቀማለን በኖርማሊ ስታይል ለማድረግ እንዴት እንጠቀማቸዋለን የሚለውን እናያለን ማለት ነው ሙሉ። ሶ ኖርማሊ ኮዱን በዚህ መልኩ እንጽፋለን። ለምሳሌ ፓራግራፍ ኤለመንታችን አለች እዚህ ጋር። ፓራግራፍን ስታይል ማድረግ ነው የፈለግነው። እነዛ ዘ ያያችኋቸውን ነገሮች በዚህ መልኩ ፎርማት ማድረግ እንችላለን ማለት ነው። ለምሳሌ ከለሩን መስጠት ፈለግኩኝ። ከለር ብዬ ሬድ አልኩኝ ማለት ነው፣ ሬድ ከለር እንዲሆን። ቴክስት አላይን ሴንተር ይሁን አልኩኝ። ቴክስት ዲኮሬሽን እንግዲህ ዶትድ ይሁንልኝ አልኩኝ። ቴክስት ትራንስፎርም ካፒታላይዝ ይሁንልኝ። ላይን ሄት ኖርማል ይሁን። ኦቨርፍሎ ክሊፕ፣ ቴክስት ኢንዴንት፣ ዳይሬክሽን፣ ቴክስት ሻዶው፣ ወርድ ስፔሲንግ በዚህ መልኩ ስታይል አደረኩ ማለት ነው። ይችን ፓራግራፍ ኤለመንት ነው አሁን ሙሉ ስታይል እያደረኩ ያለሁት። የዚች ውጤት እንግዲህ ይታያል ማለት ነው። ሶ እነዚህ እያንዳንዶቹ ፕሮፐርቲዎች ምንድን ናቸው፣ ምን አይነት ቫሉ ያላቸው የሚለውን ኢንዲቴል እንይ ማለት ነው። ሶ የመጀመሪያው ቴክስት ከለር ነው። ቴክስት ከለር ምንድን ነው፣ እንዴት ይሰራል የሚለውን እናያለን። ሶ ቴክስት ከለር የሚባለው ኖርማሊ ለእንትናችን መስጠት ነው። ቴክስት ከለር የሚባለው ለቴክስታችን ምን አይነት ከለር እንስጠው ነው ሀሳቡ፣ እሱ ነው። ለዛ መስጫ መንገዶች የሚባሉት በጣም ብዙ መንገዶች አሉ። ለምሳሌ እነዚህ አሉ። የመጀመሪያው ከለር ኪወርድስ በመጠቀም ነው። ሁለተኛው አርጂቢ፣ አርጂቢ፣ ኤችኤስኤል፣ ኤችኤስኤልኤ፣ ሄክሳደሲማል የሚባሉ አሉ። ኖርማሊ ዌብ ላይ በጣም የሚታወቁት የመጀመሪያው ከለር ኬወርድስ ነው። ከለር ኬወርድስ ማለት ኖርማሊ ኬወርድ ስሞችን በመጠቀም ማለት ነው። ለምሳሌ ሬድ፣ ብሉ፣ ብላክ አይነት ነገሮችን የከለር ኔሞችን በመጠቀም ዲክሌር ስናደርግ ማለት ነው። አርጅቢ የሚባለው ደግሞ ዋናዎች የሚታወቁት እነዚህ ናቸው። ከለር ኬወርድ፣ አርጅቢ እና ኤችኤስኤልኤ አንዳንዴ እና ሄክሳደሲማል ነው የሚታወቀው። አርጅቢ ማለት ሪድ፣ ግሊን፣ ብሉ እንደማለት ነው። ኤችኤስኤል ማለት ሂው ሳቹሬሽን ላይትነስ ማለት ነው። ኤክሳደሲማል ማለት ደግሞ ኖርማሊ ኤክሳደሲማል ቫሉዎችን በመጠቀም መስጠት ማለት ነው። ሶ ምን እንደሚመስሉ ለማየት ያክል ይህን ሰንጠረዥ ማየት ይቻላል። ለምሳሌ እዚህ የምታያቸው ከለሮች አሉ። ኖርማሊ ከለሮቹ እነዚህ ናቸው፣ የተለያዩ ከለሮች። የነዚህ በኬወርድ ቤዝ ስማቸውን በመጠቀም በዚህ መልኩ እንገልጻቸዋለን ማለት ነው። ለምሳሌ ይህን ከለር ከሆነ የፈለግነው ግሪን ማለት እንችላለን። እንግዲህ እንደምታያቸው ሬድ፣ ኦሬንጅ፣ የሎ፣ ግሪን የታወቁ ዌብ ላይ የሚሰሩ ከለር ኔሞች አሉ። እነሱን ትጠቀማላችሁ ማለት ነው። በሄክሳደሲማል መጠቀም ስትፈልጉ ደግሞ
ኖርማሊ ሃሽን ትጠቅማላችሁ ከመጀመሪያው። ከዛ በኋላ 6 ዲጂት ወይም 3 ዲጂት ሊሆን ይችላል። በዚህ መልኩ ትጠቀማላችሁ ማለት ነው። እነዚህ ሁለቶቹ እንደምታዩቸው ለምሳሌ እዚህ ጋር ሬድ ለመግለጽ ኤፍኤፍ 0000 ነው አይደል የሚለው። እነዚህ ሁለቶቹ ኤፍኤፍ የሚሉት የሚገልጽላችሁ ሬድ ፓርቱን ነው። ምክንያቱም እያንዳንዶቹ ከለሮች ከሬድ ከግሪን እና ከብሉ ነው የሚሰራው። ከለር ቲዮሪ የሚል ኮርስ ክሬት አደርጋለሁ ለዚህ ራሱን የቻለ። ለአሁን ግን ከለር የሚሰራው ከሶስቶቹ ነው። ፕራይመሪ ከለር የሚባሉት ሬድ፣ ግሪን፣ ብሉ ናቸው። ሶ እነዛ ሬድ፣ ግሪን፣ ብሉ ከነሱ ተጨምቆ ነው የሆነ ከለር የሚሰራው። እያንዳንዱ እነዚህ የምታያቸው ከለሮች በሙሉ የሬድ የግሪን እና የብሉ በተለያየ ሬሾ ተቀላቅለው የሚፈጥሩት ነው ማለት ነው። ሶ ለምሳሌ እዚህ ጋር ኤፍኤፍ የሚለው ሬድ የሬድ ዋጋ ነው። 00 ሁለቶቹ የግሪን ዋጋ ነው። 00 ሁለቶቹ የብሉ ዋጋ ነው። ወይም በሬድ በአርጂቢ ስገልጹት እንደዚህ ነው የሚሆነው። አርጂቢ ብላችሁ በቅንፍ አድርጋችሁ 255 00 ይህ ለሬድ ነው። እንግዲህ ለምሳሌ ለግሪን ከፈለጋችሁ ሬድ የመጀመሪያው ፉል ናት። እነዚህ ቫሊዎች የሚሆኑት እዚህ ጋር የምታዩቸው ከዜሮ እስከ 255 ነው። 255 የመጨረሻው ነው ማለት ነው። 255 የመጨረሻው ነው። የመነሻው ዜሮ ይሆናል ማለት ነው። ሶ እዚች ዋጋዋ ኤኒ ከለር እዚህ ዋጋዋ ከዜሮ እስከ 255 መሆን አለበት ዋጋው ማለት ነው። ነገር ግን ለምሳሌ ሬድን ከሆነ የምትፈልጉት ግሪንና ብሉም ዜሮ ታረጉና ሬድን 255 ታደርጉታላችሁ ማለት ነው። ግሪን ከፈለጋችሁ ለምሳሌ እዚህ ጋር የሎ ከፈለጋችሁ አርጂቢ እንደምታዩ 225 ኖርማል ይሄ አይደለም። ለምሳሌ ብሉ ከፈለጋችሁ 00 200 ኖ እዚህ ጋር 255 ነው መሆን ያለበት ኖርማሊ። ግን በዛ መልኩ ታሰላላችሁ ማለት ነው። ከለር ዊል የሚባል አለ፣ እሱን እጠቁማችኋለሁ የት እንደሚገኝ። እዛ ላይ እንዴት አድርጋችሁ ከለር ማቀላቀል እንደምትችሉ እናያለን። ሶ አሁን ግን በዚህ መልኩ የሲኤስኤስ ኖርማሊ ቴክስታችሁን ከለር መስጠት እንደምትችሉ ነው። አይዘር ኪወርዶችን በመጠቀም አይዘር ሄክሳደሲማል ቫሊዩን በመጠቀም ወይም አርጂቢ ቫሊዩን በመጠቀም ለቴክስታችሁ ከለር መስጠት ትችላላችሁ። አክቹሊ ለቴክስት ብቻ አይደለም፣ ኤኒ ሲኤስኤስ ኤለመንት ከለር መስጠት ትችላላችሁ ማለት ነው። በዚህ መልኩ እነዚህን ቫሊዩዎች በመጠቀም እንግዲህ ከለር ይህን ይመስላል። አይ ዊሽ የሆነ ከለር ቲዮሪ የሚል አንድ ኮርስ መስራት ፈልጋለሁኝ። እዛ ላይ በደንብ እናየዋለን። ሌላኛው ቴክስት ላይ አፕላይ የምናደርገው የሲኤስኤስ ፕሮፐርቲ ደግሞ ቴክስት አላይንመንት ነው የሚባለው ነው። እንግዲህ ቴክስት አላይንመንት አላይንመንቱ ወይም አላይን የሚደረገው ምን ቦታ ላይ ነው? ምንድን ነው የሚላችሁ? ዘ ቴክስት አላይን ፕሮፐርቲ ኢዝ ዩዝድ ቱ ሴት ዘ ሆሪዞንታል አላይንመንት ኦፍ ኤ ቴክስት። ሆሪዞንታሊ የት ላይ ቴክስታችንን እናደርገው ነው። ለምሳሌ እዚህ ጋር የምታዩቸው ዳይሬክሽኖች አሉ። እዚህ ጋር ከሌፍት በኩል እናደርገው ወይ ሴንተር እናደርገው፣ በዚህ በቀዩ እንትን ውስጥ ስፔስ ውስጥ በግራ በኩል እናድርገው ወይስ ሴንተር ላይ እናድርገው ወይስ በግራ በኩል እናድርገው የሚለውን የምንወስንበት ቴክስት አላይን ይባላል። ወይ አለበለዚያ ጀስቲፋይ ማድረግ እንችላለን ማለት ነው። ጀስቲፋይ ማለት እንደዚህ ነው። እነዚህ ነገሮች አሉ። አጠቃላይ ቴክስት አላይን የሚባለው ፕሮፐርቲ ይህ ነው። ነገር ግን እንዴት ኮዳችን ላይ እናስቀምጣለን? ለምሳሌ ኤች ዋን የሚባለው እንትናችንን ቴክስት አላይን ሴንተር ሴንተር ማድረግ ከፈለግን፣ ኤች ቱ የሚባለውን ቴክስት አላይን ሌፍት ማድረግ ከፈለግን ሌፍት እንለዋለን፣ ራይት ማድረግ ከፈለግን ቴክስት አላይን ራይት ብለን በዚህ መልኩ ኮዷን መጻፍ እንችላለን ማለት ነው። ይህ ነው አጠቃላይ ቴክስት አላይን የሚባለው ፕሮፐርቲ። ሌላኛው ደግሞ የቴክስት ዳይሬክሽን የሚባለው የሌላ ፕሮፐርቲ ነው ማለት ነው። ይህም ቴክስት ላይ አፕላይ የሚያደርግ ነው። ቴክስት ዳይሬክሽን የሚባለው ደግሞ ዳይሬክሽናችን በተለምዶ ለምሳሌ እኔ እንግሊሽ ኦር አማሪክ የሆነ ቴክስት እንጽፍ ከግራ ወደ ቀኝ ነው የተለመደው፣ ወይም ከግራ ወደ ቀኝ ማለት ሌፍት ቱ ራይት ማለት ነው። ነገር ግን አንዳንዴ ለምሳሌ በተለያዩ የተለያዩ ጽሁፍ ስታይሎች ከቀኝ ወደ ግራ ሊሆን ይችላል። በዛ መልኩ በዛን ሰዓት ምን እንዴት መጠቀም እንችላለን? ወይም ለራሳችን ስታይል ሶ ዘ ዳይሬክሽን ኤንድ ዩኒኮድ ቢዲ ፕሮፐርቲስ ካን ቢ ዩዝድ ቱ ቼንጅ ዘ ቴክስት ዳይሬክሽን ኦፍ አን ኢቨንት። እንግዲህ እቺ ዳይሬክሽን የምትባለው እና ዩኒኮድ ቢዲ የሚባሉ ሁለት የሲኤስኤስ ፕሮፐርቲዎች አሉ። እነዚህ ምንድነው የሚያደርጉልን? ዳይሬክሽኑን የዛን ቴክስት ዳይሬክሽን የሚቀይሩ ናቸው። ዳይሬክሽን የሚባለው ፕሮፐርቲ ምንድነው የሚያደርገው? በኮርስ እናያቸው እንዴት ይሆናሉ። ለምሳሌ ፓራግራፍ ኤለመንትን ዳይሬክሽኑን አርቲኤል እንለዋለን። ወይም አርቲኤል ማለት ራይት ቱ ሌፍት፣ እኛ ኖርማሊ ሌፍት ቱ ራይት ነው ባይ ዲፎልት ኤል ታ አር ነው መሆን ያለበት። ነገር ግን ከቀኝ ወደ ግራ ስንፈልግ አርቲኤል እንለዋለን ማለት ነው። ራይት ቱ ሌፍት ማለት ነው። እሱ ምንድነው የሚያደርግልን? ኖርማሊ ፓራግራፉን ከግራ ከቀኝ አስጀምሮ ወደ ግራ እንዲጻፍ ብቻ ነው የሚያገለብሰው። ዩኒኮድ ቢዲ የምትባለው ደግሞ አሁን ቢዲ ኦቨርራይድ ነው አይደል ቫሊዩ የሚለው። በዚህ ሰዓት ምንድነው የሚያደርግልን? ኖርማሊ ቴክስቱን ወይም ሴንቴንሱ ብቻ ሳይሆን ከግራ ወደ ቀኝ እንዲጻፍ የሚያደርገው ኢቨን ቃላ እንትኖቹን ፊደላቶቹን በራሱ ይገለብጣቸዋል ማለት ነው። ለምሳሌ አር እንደዚህ ሳትሆን መሆን ያለባት ተገልብጣ ወደዚህ ዙራ ምናምን ትሆናለች ማለት ነው።
እሱ ምንድነው የሚያደርገው? ይሄ ዩኒኮድ ቢዲ ያን ይሰራልናል ማለት ነው። በዚህ መልኩ ዳይሬክሽናችንን እናስተካክላለን ማለት ነው። ቴክስት ዳይሬክሽን የሚባለው አጠቃላይ ዳይሬክሽን የሚባለው ፕሮፐርቲ እና ዩኒኮድ ቢዲ ለዚህ ነገር እንጠቀማቸዋለን ማለት ነው። ሌላኛው የሲኤስኤስ ቴክስት ፕሮፐርቲ ቴክስት ዲኮሬሽን ይባላል። ይህ ዲኮሬሽን ቴክስት ዲኮሬሽን የሚባለው ደግሞ ምንድን ነው? ዩዝድ ቱ አድ ዲኮሬሽን ላይን ቱ ቴክስት፣ ቴክስታችን ላይ ዲኮሬሽን ላይን መጨመር ነው። እንግዲህ ከዚህ ከዲኮሬሽን ጋር ተያይዘው የሚመጡ የተለያዩ ፕሮፐርቲዎች አሉ። ለምሳሌ ቴክስት ዲኮሬሽን ላይ የሚል አለ። ቴክስት ዲኮሬሽን ላይ ላይ የሚለው ፕሮፐርቲ ምንድን ነው የሚያደርግልን? ያን ቴክስት ቴክስት ዲኮሬሽን ላይን መጻፍ ወይም አንደርላይን የሚባለው ለምሳሌ ላይን አለ አይደለ? አንደርላይን እናደርጋለን አይደለ? ልክ እንደዛ አይነት ማለት ነው። ዲኮሬሽን ማለት እንደዛ ላይን ክሬት ማድረግ ማለት ነው። ነገር ግን ላይኑ ምን አይነት ነው? ለምሳሌ አንደርላይን ሊሆን ይችላል፣ ኦቨርላይን ሊሆን ይችላል፣ ላይን ስሩ ሊሆን ይችላል። አንደርላይን ማለት ልክ አንደርላይን ማለት ስንፈልግ ከላይ በኩል ሲሆን መስመሩ የፈለግነው ኦቨርላይን እንለዋለን ቫሊዩም ማለት ነው። እንደ መሰረዝ አይነት ከሆነ ስሩ ላይን እንለዋለን ማለት ነው። እሺ፣ ቴክስት ዲኮሬሽን ከለር የሚባለው ደግሞ ከለሩ ምን አይነት ይሆን? ሬድ፣ ብሉ፣ ግሪን፣ ብሉ ኦር ሰምቲንግ። ቴክስት ዲኮሬሽን ስታይል የሚባለው ደግሞ ስታይሎቹ ምን አይነት ይሁን፣ ቴክስት ዲኮሬሽን ስታይሉ ምን አይነት ይሁን ነው። እሱን ስታይሉን እንትን እንላለን ማለት ነው። የተለያየ ቫሉ ያላቸው ቴክስት ዲኮሬሽን ቲክነሱ ደግሞ ሳይዙ ማለት ነው። በጣም ሰፋ ይበል ምናምን፣ በቀጭኑ ኦር ሰምቲንግ አይነት ነገር። ቴክስት ዲኮሬሽን ደግሞ አጠቃላይ የነዚህ ሾርት አንዱ ቴክስት ዲኮሬሽን ይባላል። ኖርማሊ ኮድ ላይ በዚህ መልኩ እናስቀምጣቸዋለን ማለት ነው። እንደምታዩ ቴክስት ዲኮሬሽን ላይን ለምሳሌ እዚህ ጋር አንደርላይን ያለው ኦቨርላይን ማለት ትችላላችሁ፣ ወይም ላይን ስሩ ማለት ትችላላችሁ። ቴክስት ዲኮሬሽን ከለር ሬድ ይላል፣ ብሉ ግሪን ምናምን ማድረግ ትችላላችሁ እንደ ፍላጎታችሁ። ስታይሉን ዳብል ይላል፣ ዳብል ኖርማሊ ዳብል ላይን ማለት ነው። ነገር ግን እናንተ ሲንግል ላይን ወይም ዳሽድ ልትሉ ትችላላችሁ፣ ዶትድ እንዲሆንም ሊፈልጉ ትችላላችሁ። ስታይሉ ኖርማሊ ቦርደር ስታይል ምናምን ስንል ያየነው አይነት ስታይል ነው ይሄ ስታይል። ሌላኛው ቴክስት ዲኮሬሽን ቲክነስ ነው። ለምሳሌ እዚህ ጋር 5 ፒክስል አደረኩኝ 10 ፒክስል ምናምን እንደ ፍላጎታችሁ ስታይል ስታደርጉ እንደ ፍላጎታችሁ ታደርጋላችሁ ማለት ነው። ሌላኛው ደግሞ ቴክስት ትራንስፎርም ይባላል። ቴክስት ትራንስፎርም ማለት ደግሞ እንግዲህ ቴክስታችንን በተለያየ ካፒታላይዜሽን መጠቀም ስንፈልግ ካፒታል ስሞል ማድረግ ስንፈልግ ምናምን የምንጠቀመው ምን ይላችኋል? ዘ ቴክስት ትራንስፎርም ፕሮፐርቲ ኢዝ ዩዝድ ቱ ስፔሲፋይ አፐር ኬዝ ኤንድ ሎወር ኬዝ ሌተርስ ኢን ቴክስት ነው የሚላችሁ። ቴክስታችሁን ምንድን ነው የሚያደርግላችሁ? ወይ ካፒታል ሙሉ ያደርግላችኋል፣ ወይ ሎወር ያደርግላችኋል፣ ወይ ካፒታላይዝ ያደርግላችኋል ማለት ነው። እንደዛ ስትፈልጉ እነዚህን ፕሮፐርቲዎች ትጠቀማላችሁ ማለት ነው። በምን መልኩ ትጠቀማላችሁ? ልክ ለምሳሌ ይህችን አፐር ኬዝ የምትል ክላስ ያላትን ቴክስት ትራንስፎርም አፐር ኬዝ ካላችሁት ሙሉ ያን ቴክስት ካፒታል ሌተር ያደርገዋል ማለት ነው፣ ሙሉውን ማለት ነው። እሺ፣ ቴክስት ትራንስፎርም ሎወር ኬዝ ስትሉት ደግሞ ሙሉውን ስሞል ሌተር ያደርገዋል። ካፒታላይዝ ስትሉት ደግሞ ካፒታላይዝ ያደርገዋል። ካፒታላይዝ ማለት ምንድን ነው? ቴክስታችን አለ የእያንዳንዱ ወርድ የመጀመሪያ ፊደል ካፒታል ይሆንና ሌሎቹ ስሞል፣ ካፒታል ይሆንና ሌሎቹ ስሞል የሚሆንበት ካፒታላይዝ ይባላል። ሶ እሱን እንዲሆንላችሁ ከፈለጋችሁ ቴክስት ትራንስፎርም ብላችሁ ካፒታላይዝ የሚል ፕሮፐርቲ ትሰጡታላችሁ ማለት ነው። ሌላኛው የምናየው ቴክስት ፕሮፐርቲ ቴክስት ስፔሲንግ ይባላል። ይህ ደግሞ ስፔስ ነው። ከስሙ እንደምትለዩት አብዛኛው ሴማንቲካል እንትኖች ሴማንቲካል ናቸው። ስፔሲንግ የሚባለው ቴክስት ላይ ምን አይነት ስፔሲንጎች እንጠቀማለን የሚለውን ነው። ሶ ስፔስ ሪሌትድ ፕሮፐርቲዎች ይመጣሉ ማለት ነው። የመጀመሪያው ቴክስት ኢንደንት ነው። ቴክስታችሁ ኢንደንት ቢያስፈልገው ለምሳሌ ፓራግራፍ ከሆነ እየተሰራ ያለው ኢንደንት ቢኖር እንዲኖረው የመጀመሪያው ላይን 10 ፒክስል ወይም 50 ፒክስል ገባ ብሎ እንዲጀመር ከፈለጋችሁ ቴክስት ኢንደንት የሚለውን ፕሮፐርቲ ትጠቀማላችሁ ማለት ነው። ሶ ቴክስት ኢንደንት ብላችሁ የምትፈልጉትን ቫሉ በፒክስልም ሊሆን ይችላል በሴንቲሜትር ወዳዝ ማተር በፈለጋችሁት ቫሉን ትሰጣላችሁ ማለት ነው። ሌላኛው ሌተር ስፔሲንግ ነው። ሌተር ስፔሲንግ ማለት ደግሞ በሌተሮች መሀል ያለው ስፔስ ምን ይሆን? ለምሳሌ ሌተር ስፔሲንግ በሚለው በነዚህ በኤስ በፒ በኤ መካከል ያለውን በእያንዳንዱ ያለው ቫሉ ያለ ኖርማል ነው፣ ግን በዚህ መካከል ያለው ቫሉን መቀየር ትችላላችሁ። እሱ ይህን ቫሉ በመስጠት ብቻ እሱ መቀየር ትችላላችሁ ማለት ነው። ላይን ሄይት ማለት ደግሞ የዚህ የላይኑ አጠቃላይ ቴክስት ላይኑ ሄይቱ ምን ይመስላል የሚለውን ይነግራችኋል። ወርድ ስፔሲንግ ደግሞ በወርዶች መሀል ሌተር ስፔሲንግ በሌተር መሀል ነበረ። ወርድ ስፔሲንግ በወርዶች መሀል ምን ያህል ስፔስ ይኖር የሚለው ነው። ዋይት ስፔስ ደግሞ ዋይት ስፔሶች ኖርማሊ ስፔሶች የሚሰጡ ኖርማል ስፔሶች ምን ያክል ርቀት ወይም ምን ያክል ቫሉ ይኖራቸው የሚለውን ነው። ሶ በኮዳችሁ በዚህ መልኩ ትሰጣላችሁ ማለት ነው። ሶ ለፓራግራፋችሁ ሌተር ስፔሲንግ ለምሳሌ ኖርማል ሰጠውኝ፣ ስፔሲንጉ ኖርማል ይሁን ባይ ዲፎልት የተሰጠው ይሁን እያልኩ ነው ማለት ነው። ላይን ሄይቱም ኖርማል ይሁን እያልኩ ነው። ቴክስት ኢንደንት ቫሉ ማስቀመጥ ትችላላችሁ። ቴክስት ኢንደንትን 5 ፒክስል አድርጉልኝ፣ 10 ፒክስል፣ 20 ፒክስል መጠቀም ትችላላችሁ። ዋይት ስፔስ፣ ወርድ ስፔሲንግ በዚህ መልኩ ዲክሌር ታደርጋላችሁ ማለት ነው። እነዚህን የፈለጋችሁ ስትፈልጓቸው ማለት ነው።
ይህን ሁሉ መጠቀም አይጠበቅባችሁም። ልክ ሲያስፈልጋችሁ ስታይል ስታረጉ ሲያስፈልጋችሁ ነው የምትጠቀሙት ማለት ነው። ሌላኛው የሲኤስኤስ ቴክስት ፕሮፐርቲ ቴክስት ሻዶው ይባላል። ይህ ቴክስት ሻዶው ደግሞ እንግዲህ ሻዶው አሁን የምታውቁ ከሆነ በመልኩ እዚህ ጋር ለምሳሌ ላሳያችሁ፣ ሻዶው ነው ከቴክስታችሁ ላይ ሻዶው ነው የሚጨምረው። እዚህ ጋር የምታዩት ሻዶውስ የሚለው ቴክስት አለ አይደለ? ከስሩ የሆነ ቴክስት ሻዶው አለ። ያን ሻዶው መጨመር ከፈለጋችሁ በቴክስታችሁ ላይ ቴክስት ሻዶው የሚባል ፕሮፐርቲ ትጠቀማላችሁ ማለት ነው። እዚህም እንደምታዩት ታንኪ ፍሬሽ የሚለው አለ። ሶ ይህንን ሻዶ ስትጠቀሙ እንደምታዩት የዚህ የሻዶውን ቫሉ ስታዩት ወደ ኤክስ የሆነ ቫሉ መጥቷል፣ ወደ ታች ወደ ዋይ የሆነ ቫሉ ይሄዳል። ከዛ በኋላ ደግሞ ለምሳሌ ይህም እንደዛ ካላችሁ እዚህ ጋር የተፈጠረው የሆነ ብዥ ያለ ነገር አለ፣ ሬዲየሱ እንዲለይ እንዳይለይ ማለት ያ ሬዲየስም ይታወቃል ማለት ነው። ሶ እነዚህን ከግምት ውስጥ በማስገባት ቴክስት ሻዶ ስትሰጡ ምን ታደርጋላችሁ ማለት ነው? በዚህ መልኩ ትሰጣላችሁ ማለት ነው። ቴክስት ሻዶው ትሉና 2 ፒክስል፣ 4 ፒክስል፣ 3 ፒክስል እና ከለር አራት ቫሊዎች ናቸው ኖርማል የሚኖረው። ሁሉም ላይኖሩ ይችላሉ። ሁለቱ የመጀመሪያዎች ብቻ ላይኖሩ ይችላሉ። ከለሩ ላያስፈልግ ይችላሉ። ዲፎልት ይጠቀማል። ብለር ሬደሱ ላትጠቀሙ ይችላላችሁ። ኖርማሊ ዲፎልቱን ይጠቀማል። እነዚህ ግን ይሄ ሆሪዞንታል ኦፍሴት ይባላል። የመጀመሪያ ቫሉ ምንድነው የሚያደርገው? ወደ ኤክስ ኦፍሴት፣ ኤክስ ምን ያክል አለው፣ ወደ ኤክስ ምን ያክል ፒክስል ልኳዝ። ከዛ ቨርቲካል ኦፍሴቱ ደግሞ ወደ ታች ወይም ወደ ዋይ ዳይሬክሽን ማለት ነው። ወደ ላይም ሊሆን ይችላል ነጋቲቭ ካደረጋችሁ፣ ብቻ ግን ወደ ዋይ ዳይሬክሽን ምን ያክል ፒክስል ልኳዝ የሚለውን ይገልጻል። ይህኛው ደግሞ ብለር ሬዲየሱ ነው። ብለሪቲ ክሬት ማድረግ ከፈለጋችሁ እንዳይለይ የሆነ ጠርዝ፣ እያንዳንዱ ነገር ያችን ጠርዝ ሬዲየሷ ምን ያህል ነው፣ 3 ፒክስል ካላችሁ ብለርድ ይሆናል ማለት ነው። በሶስት ፒክስል ሶል መጨረሻው ቫሊዩ ከለር ይሆናል ማለት ነው። በዚህ በአርጂቢኤ ላይሆን ይችላል የምትገልጹት፣ ኖርማሊ ሬድ ማለት ትችላላችሁ ወይም በሄክሳደስ ማለት ትገልጹ ትችላላችሁ። አርጂቢ ብቻ በመጠቀም ልትገልጹ ትችላላችሁ። ብቻ ግን መጨረሻ ላይ ከለር ትጠቀማላችሁ። ያን ከለር እንትን ይላችኋል ማለት ነው። ከለር ማለት ለምሳሌ እዚህ ጋር ብላክ የሆነ ከለር አለ፣ እዚህ ጋር ደግሞ ወደ ብሉ ብላክ አይነት ነገር ከለር አለ። ያ ከለር ማለት ነው ባጭሩ የቴክስት ሻዶው ከለሩ። ሶ በዚህ መልኩ አጠቃላይ ኦፕቶሩ ይህን ይመስላል። አራቱን ከተጠቀማችሁ ቴክስት ሻዶው በዚህ መልኩ ዲክሌር ታደርጋላችሁ ማለት ነው። ሌላኛው ሲኤስኤስ ሊንክ ነው። ሲኤስኤስ ሊንክ ነው። ኖርማሊ ቴክስት ላይ ምንድን ነው የሚላችሁ? ቴክስት ላይ ዊዝ ሲኤስኤስ ሊንክስ ካምፕ ስታይል ኢን ማኒ ዲፈረንት ዌይስ። እንግዲህ ሊንኮች በተለያዩ መንገድ ቴክስት፣ እነዚህ የምታያቸው ሁሉም ሊንኮች ናቸው። የመጀመሪያው አለ፣ ይህም ሊንክ ነው፣ ይህም ሊንክ ነው፣ ይህም ሊንክ ነው። ግን የተለያዩ ስትል ያላቸው ለምሳሌ ይሄኛው አንደርላይን አልተደረገበትም፣ ከለሩ ተቀይሯል። እዚህ ጋር አውትላይን ተደርጓል፣ ከለሩ ተቀይሯል። በተን ነው የሚመስለው ማለት ነው። እዚህ ጋር ደግሞ ባክግራውንድ ሁሉ ተቀይሮ ኖርማሊ ኖርማል በተን ነው የሚመስለው ማለት ነው። ሶ እነዚህ ነገሮች አሉ። ሶ ሊንክ ላይ ስንመጣ ምንድን ነው? ሊንክስ ካን ቢ ስታይል ዊዝ ኤኒ ሲኤስኤስ ቴክስት ፕሮፐርቲ። ሲኤስኤስ ቴክስት ፕሮፐርቲ ብለን እስካሁን የዘረዘርናቸው ፕሮፐርቲዎችን ሊንክ ላይ ማስቀመጥ ይችላል። ብለን ቴክስት ነው ለምሳሌ ከለር፣ ቴክስት አላይን፣ ባክግራውንድ ከለር፣ ቴክስት ዲኮሬሽን እና የሚሉትን ነገሮች በሙሉ እነሱን መጠቀም እንችላለን ማለት ነው። እሱ እንዳለ ነው። ነገር ግን ከዛ በተጨማሪ ሊንክስ ካን ቢ ስታይል ዲፈረንትሊ ዲፔንዲንግ ኦን ዋት ስቴት ዘያር። ሊንኮች ከሌሎች ቴክስቶች ለየት የሚያደርጋቸው የራሳቸው ስቴት አላቸው። የተለያየ ስቴት ላይ ነው ባይ ዲፎልት የሚቀመጡት ማለት ነው። እነዛ ስቴቶች እንግዲህ የሚታወቁት እነዚህ ናቸው፣ ሊንክ፣ ቪዚትድ፣ ሆቨር፣ አክቲቭ። አራት ስቴቶች ናቸው እነዚህ። ሊንክ ማለት ለምሳሌ የሆነ ነገር ጎግል አድርጋችሁ ሊንኩን ያልነካችሁት ከሆነ ኖርማል ሊንኩን ብቻ አንቪዚትድ ነው፣ አልተነካም ያ ከዚህ ቀደም። ያ ሊንክ ኖርማል ሊንክ ነው፣ ኤ ሊንክ ብላችሁ ስቴት ነው ኤ ሊንክ። እነዚህ ቺ ዶቷ ሁለቶቹ ነጥቦች የሚያስመለክቱት ሊንክ ብላችሁ ሊንኩ ምን ስቴት ላይ እንዳለ የሚያሳይ ነው። ሶ የመጀመሪያው የምታዩት ኤ ሊንክ ካላችሁ ኖርማሊ ቪዚት ያልተደረገ ኒው የሆነ አንቪዚትድ ሊንክ ነው ማለት ነው። ሌላኛው ደግሞ ቪዚትድ ነው። ይሄ ደግሞ አንድ ክሊክ አድርጋችሁት ወይ ተመልሳችኋል፣ ነገር ግን ያን ሊንክ ነክታችሁ ታውቃላችሁ ማለት ነው። ኦልሬዲ ቪዚት አድርጋችሁት ነበር ማለት ነው። ያ ቪዚትድ ይባላል። ለእሱ ለብቻው የተለየ ከለር፣ የተለየ ሳይዝ፣ የተለየ ለብቻው መስጠት ትችላላችሁ። ይህን ስቴት ብቻ መሰረት በማድረግ አንድ ቴክስት አንድ ሊንክ ማለት ነው። ሌላኛው ሆቨር ነው። ሆቨር የሚባለው ደግሞ ሊንክን ለምሳሌ ከላዩ ላይ እንዲህ ከርሰሯን ስታንቀሳቀሱ ሆቨር ስታደርጉበት ያለው ስቴት ሆቨር ስቴት ይባላል። ሶ እሱን ለመግለጽ ስፔሲፊካሊ ሆቨር ስታደርጓት ያቺ ሊንክ የሆነ ነገር እንድትሆን ከፈለጋችሁ፣ ቴክስት ለምሳሌ ከለሩ እንዲቀይር ከፈለጋችሁ፣ ሳይዙ እንዲጨምር ከፈለጋችሁ፣ እንደ አኒሜት እንዳደረግ ከፈለጋችሁ ምናምን አት ኤ ሆቨር ብላችሁ ዲክሌር ታደርጋላችሁ። የመጨረሻው ኤ አክቲቭ ነው። ይሄ ኤ አክቲቭ የሚባለው ደግሞ ኦልሬዲ ክሊክ ስታደረጉት አክቲቭሊ ክሊክ ስታደረጓት ያለችዋ ስቴት ማለት ነው። ሶ እነዚህን አራቱን ስቴት በመጠቀም የተለያየ ለአራቶቹም ስቴት መስጠት እንችላለን። ለምሳሌ ይህን ስታይል ተመልከቱ።
አንድ ሊንክ አለኝ። ያ ሊንክ ለምሳሌ ሊንኩን ባይ ዲፎልት ከለሩን ሬድ አድርግልኝ አልኩኝ። አንድ ቪዚት የሆነው ቪዚት አንድ ጊዜ ከነካሁት በኋላ ያለውን ግን ግሪን ታደርገዋለህ አልኩኝ። ሬድ ነበር ያልተነካው መጀመሪያ። ልክ አንዴ ከነካሁት በኋላ ያ ሊንክ ከለሩ ወደ ግሪን ይቀይራል ማለት ነው። ሆቨር የሚባለው ደግሞ ልክ ሆቨር ሳደርግበት ሊንክ እንግዲህ አሁን ቪዚት ሊሆን ይችላል ላይሆንም ይችላል። ሆቨር ሳደርገው ከለሩ ከሬድም ከግሪንም ይወጣና ምን ይሆናል ማለት ነው? ሆት ፒንክ ይሆናል ማለት ነው። ከዛ ልክ ክሊክ ሳደርገው አት አክቲቬት ስቴት ላይ ሴሌክት አድርጌ ክሊክ ሳደርገው ወደ ብሉ ይቀይራል ማለት ነው። ሶ እነዚህን ስቴቶች ተጠቅማችሁ የተለያየ በዚህ መልኩ ማለት ትችላላችሁ ማለት ነው። ይህን ይመስላል አጠቃላይ ያሉት የሲኤስኤስ ቴክስት ላይ ያሉ ፕሮፐርቲዎች። እነዚህን ለሁሉም እንግዲህ የተለያየ ቦታ መጠቀም ትችላላችሁ። አጠቃላይ ቤዚክሊ ግን ኮንሴፕቱ ይህን ይመስላል። በኮድ ደግሞ ሞር እናዳብራቸዋለን። ሶ ዘ ኔክስት ኢዝ ሲኤስኤስ ፎንት። እንግዲህ ሲኤስኤስ ፎንት ላይ የምናየው አጠቃላይ ስለ ፎንቶች ነው። ሲኤስኤስ አጠቃላይ ፎንታችን ምን ይመስላል? ፎንት ማለት እንግዲህ ኢትስ ታይፕ ፌስ ቴክስታችን እንግዲህ የተለያዩ ኤችቲኤምኤል ኤለመንት አሉ። እነዛ ኤለመንቶች በተለይ ቴክስት ቤዝዶች ማለት ነው ፎንታቸው ምን ይምሰል፣ ምን አይነት ታይፕ ፌስ ይኖራቸው፣ ከዚህ ጋር የተያያዙ ሌሎች ሲኤስኤስ ፕሮፐርቲዎች አሉ። እነሱን እናያለን ማለት ነው። እንግዲህ አሴ ዌብሳይት ማንኛውም ዌብሳይት ማለት ነው ለሱ በሚመች መልኩ ወይም ከሱ ዌብሳይት ጋር ከሱ ቢዝነስ ስታንዳርድ ጋር የሚሄድ ፎንት መጠቀም አለበት። ይህ ግዴታ ነው። ለዛም ነው ሲኤስኤስ ፎንት የሚለው የመጣው። ስታይል ሽት ከዌብሳይት ከምትፈልገውን ስታይል ከምትፈልገው ብራንዲንግ ጋር ለማስኬድ ዘ ራይት ፎንት መጠቀም እንደ ወሳኝ ነገር ነው ማለት ነው። ሶ እዚህ ላይ የምናያቸው ፕሮፐርቲዎች አሉ። እንግዲህ እዚህ ጋር የምታያቸው ዘ ፎንት ፕሮፐርቲስ ኢዝ ዩዝድ ቱ ሴት ፎንት ሪሌትድ ስታይልስ ነው የሚላቸው። አጠቃላይ ፎንት እነዚህ ፕሮፐርቲዎች እነዚህ እነ ፎንት ፋሚሊ፣ ፎንት ሳይዝ፣ ፎንት ስትረች፣ ፎንት ስታይል፣ ፎንት ቫሪያንት፣ ፎንት ዌይት የሚባሉት በሙሉ ፎንት ቤዝድ ፕሮፐርቲዎች ናቸው። ስራቸው ፎንት ሪሌትድ ስታይሎችን ለዛ ቴክስት መስጠት ነው ማለት ነው። ሶ ይሄ ናቸው። እነዚህ ነገሮች ምን ይመስላሉ የሚለውን ጠቅለዳለን። አጠቃላይ በኮዳችን በዚህ መልኩ እናስቀምጣቸዋለን። ለምሳሌ ፓራግራፍ ኤለመንታችን አለ። ሶ ፎንት ፋሚሊ የሚባል ፕሮፐርቲ አለ። ፎንት ሪሌትድ ፋሚሊ ፕሮፐርቲ ሶ ጆርጂያ አልነው። ፎንት ዌይት ቦልድ፣ ፎንት ስታይል ኢታሊክ፣ ፎንት ሳይዝ 12 ፖይንት። ሶ እነዚህ ነገሮች በዚህ መልኩ ነው ማለት ነው። አጠቃላይ እነዚህ ፎንት ሪሌትድ እነዚህን ነው እያየን ያለ ነው። በዚህ መልኩ ነው በአጠቃላይ ዲክለሬሽን የምናደርገው። በዚህ መልኩ ነው ምንድን ናቸው የሚለውን ግን እነዩ እስኪ ኢንዲቴል። ከዛ በፊት አስ አን ኦቨርቪው እነዚህ ፎንት ሪሌትድ ቪዎች እና ፕሮፐርቲዎች እና ቫሊዎቻቸው ይህን ይመስላሉ። ለምሳሌ ፎንት ስታይል የሚባል አለ፣ ቫሊዎቹ አሉ። ፎንት ቫሪያንት እነዚህ ቫሊዎች አሉት። ፎንት ፋሚሊ እነዚህ ቫሊዎች አሉት። ፎንት ዌይት፣ ፎንት ሳይዝ፣ ፎንት ላይን ሄይት እነዚህ ፎንት ሪሌትድ ፕሮፐርቲዎች ናቸው። ከነ ቫሊዎቹ ይህን ይመስላሉ አጠቃላይ። ዚስ ኢዝ ኦቨርቪው እንደ ቺት ሽት መጠቀም የምትችሉት ነው ይሄን። ሶ እነዚህን ፕሮፐርቲዎች ከነዚህ ቫሊዩ ውስጥ የምትፈልጉት መስጠት ትችላላችሁ ማለት ነው። ሶ ከዚህ በመቀጠል እያንዳንዷን ለማየት እንሞክራለን ማለት ነው። የመጀመሪያው ፎንት ስትረች የሚባል ፕሮፐርቲ ነው። ፎንት ስትረች የሚባለው ፕሮፐርቲ እንደምታዩት ዚስ ፕሮፐርቲ ሴትስ ዘ ፎንት ዊድዝ ሰቻስ ኮንደንስድ ኦር ኤክስፓንድድ። ይህ ምንድነው እንግዲህ ፎንታችን አይዘር ኮንደንስድ ነው የሚሆነው ወይም ኤክስፓንድድ ነው የሚሆነው በምን አይነት መልኩ እናድርገው። እንግዲህ ሶስት ቫሊዎች ቤዚካሊ ይኖሩታል፣ ኖርማል፣ ኮንደንስድ እና ኤክስፓንድ ተብለው ማለት ነው። ነገር ግን በኮንደንስድ እሱ ራሱ ሌቭል አለው ማለት ነው። አልትራ ኮንደንስድ፣ ኤክስትራ ኮንደንስድ፣ ኮንደንስድ፣ ሰሚ ኮንደንስድ ይባላል። ኤክስፓንድድ በራሱ ሰሚ ኤክስፓንድድ፣ ኤክስፓንድድ፣ ኤክስትራ ኤክስፓንድድ እና አልትራ ኤክስፓንድድ፣ እነዚህ ሙሉዎቹ ቫሊዎቹ ናቸው። ሶ ፎንት ስትረች የሚባለው አጠቃላይ እንደዚህ የውፍረቱ እንደ ዊድዝ ነው የምታዩት ማለት ነው። በጣም ኮንደንስድ እየተጠቀጠቀ ነው የሚሆነው ወይስ ኤክስፓንድ የሆነ እንደዚህ ዘርዘር ያለ አይነት ነው መሆን ያለበት ቴክስታችን የሚለውን የሚወስንልን ፎንት ስትረች ይባላል ማለት ነው። ቫሊዎቹ ሙሉ ይህን ይመስላል ማለት ነው። ሌላኛው ፎንት ስታይል ነው። ይሄኛው ደግሞ ኢት ሜክስ ዘ ቴክስት አፔር ኢታላይዝድ ወይም ኦብሊክ እንዲሆን የሚያደርግልን ነው። አጠቃላይ እነዚህ አራት ቫሊዎች አሉት። የመጀመሪያው ኖርማል ነው። ኖርማል ማለት ምንም ኖርማል የዲፎልቱ እንዲጠቀም ስትፈልጉ ነው። ሌላኛው ደግሞ ኢታሊክ እንደዚህ ስላሽ ቤዝድ አይነት ቴክስት እንዲኖር ስትፈልጉ ሁልጊዜ ፎንት ስታይል ኢታሊክ ትሉታላችሁ ማለት ነው። ኦብሊክ የሚባለው ደግሞ ለየት ይላል፣ ኦብሊክ ቤዝድ ማለት ነው። ሌላኛው ኢንሄሪት ነው። ከፓረንት ኤለመንቱ
inherit እንዲያደርግ ሲፈልግ ነው so font style የሚባለው አጠቃላይ እነዚህን italicized ላርጉ ወይስ public የሚለውን ቴክስታችሁ ላይ ማድረግ ስትፈልጉ የምትጠቀሙ property ነው ማለት ነው ሌላኛው font variant የሚባል ነው ይሄኛው ደግሞ it changes target text to small caps small caps እንግዲህ caps ናት small caps ናት እሷን መጨመር ከፈለጋችሁ ቴክስታችሁ ላይ font variant እንጠቀማላችሁ ማለት ነው so እሷን መጨመር ስትፈልጉ font variant ብላችሁ small caps ትልታላችሁ normal ከሆነ default ነው inherit ከሆነ just a parent አጠቃላይ ግን ያለችው value small caps እንደሆነ ነው small caps font variantን small caps ታረጋታላችሁ እሷን እንድትካተት ስትፈልጉ ማለት ነው ይሄን ይመስላል ሌላኛው font variant ናት ሌላኛው የCSS font based property font weight ነው ይሄኛው ደግሞ it sets the weight or the thickness of the font ፎንታችን ቲክነሱ ምን ይሁን የሚለውን የሚወስንልን ፎንት ዌይት ነው ፎንት ዌይት እነዚህ ቫልዩዎች አሉት የመጀመሪያው ኖርማል ነው ያው ዲፎልቱ ማለት ነው ሌላኛው ቦልድ ነው ቦልድ ማለት ሲፈልግ ወፈር ያለ ማለት ነው ቦልደር በጣም ወፈር እንዲል ከማፈለገ ቦልደር ታረጋላችሁ እና ላይተር የሚሉት አለ እሱ ደግሞ ቀጠን ያለ ከኖርማሉ ቀጠን ያለ ማለት ነው ፎንት ዌይትን ከነዚህ በተጨማሪ በቫልዩ ማስቀመጥ ይችላል ለምሳሌ 100 200 300 400 ስትል ከኖርማሉ በምን ያህል ሬንጅ የሚለውን ሶስት እነዚህ ዌይቶች ናቸው የፈለጋችሁትን መስጠት ይችላል 900 1000 ያለ ይቀጥላል ፈለጋችሁትን ቫልዩ መስጠት ይችላል ለዌይቱ ማለት ነው ሌላኛው ኢንሄሪት ነው ያው ከፓረንቱ ሆነም ይሄን ፕሮፐርቲ ኢንሄሪት እንዲያደርግ ሲፈለግ ማለት ነው ሌላኛው ደግሞ ፎንት ሳይዝ ይባላል ፎንት ሳይዝ የሚባለው ደግሞ ኢት ሴትስ ዘ ሄት ኦፍ ዘ ፎንት ፎንታችን ምን ያህል ሳይዙ ምን ይሁን ወይም ቁመቱ ምን ያክል ይሁን የሚለው ነው በጣም ብዙ ቫልዩዎች አሉት እነዚህ ናቸው እንደምታዩ ስሞል ቤዝዶች አሉ እና ኤክሴስ ስሞል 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 አሉ ሚዲየም ላይ አለ ከዛ ላርጅ ቤዝድ ደግሞ አለ እንደዚህ ላርጅ ኤክስ ላርጅ ኤክሴስ ላርጅ ስሞለር ላርጀር አይነት ነገር ወይም በፐርሰንቴጅ ማስቀመጥ ይችላላችሁ ከኖርማሉ ማለት ነው በምን ያህል ፐርሰንቴጅ ይደግ ያነስ ሚል ማለት ነው ሌላኛው ኢንሄሪት ነው እሱ ከፓረንቱ ኢንሄሪት እንዲያደርግ ስትፈልጉ ማለት ነው ሌላኛው ላይን ሄድ ነው ይሄኛው ደግሞ it define the amount of space underline this space above and below inline elements ነው የሚለው so እነዚህ ቫልዩዎች አሉት ኖርማል ሊሆን ይችላል ወይም ነምበር ሊሆን ይችላል font size multiplier ናት ነምበሯ እሷ ሊሆን ይችላልች አለበለዚያ በፐርሰንቴጅ ማስቀመጥ ይችላል ላይን ሄድ እሱ ነው ለኛው font family ነው እንግዲህ አጠቃላይ እነዚህ ሁሉ font family ላይ ነው የሚወሰኑት it defines the font that is applied to the element ይሄ የፎንት ፋሚሊ የቤተሰቡ የፎንት ቤተሰቡ አይነት ነው ባጭሩ የትኛውን ፎንት እንጠቀም ነው በጣም ብዙ ፎንቶች አሉ አሁን ላይ በተለይ ኢንተርኔት ዓለም ላይ በጣም ብዙ አይነት ፎንቶች አሉ የሚታወቁ አሉ እነዚህ የምታዩቸው እነ ሳንስ ሰሪፍ እነ ሰሪፍ እነ ሞኖስፖስ እነ ከርሲቭ ፋንታሲ ካፕሽን አይከን እዚህ የምታዩቸው በሙሉ ሌሎችም በጣም ብዙ ናቸው የፎንት አይነቶች በየጊዜው ክሬት ይደረጋሉ ከነሱ ውስጥ የትኛውን ለመጠቀም እንዳሰባችሁ ስትፈልጉ font family property ተጠቅማችሁ ትጽፋላችሁ ማለት ነው እንግዲህ በብዛት የሚታወቁት እነዚህ አምስት ቤተሰቦች አሉ እንደ main family ማለት ነው አምስት አሉ የመጀመሪያው sans serif ነው በsans serif ስር sans serif based የሆኑ ፎንቶች ደግሞ ሌሎች አሉ specific እነ arial calibri verdana እነዚህ በsans serif ስር ያሉ ናቸው ሌላኛው በserif ስር አሉ እነ times new roman እነ georgia እነ garamond ከርሲቭ የሚባል ደግሞ አለ በከርሲቭ ውስጥ ከርሲቭ ሪሌትድ የሆኑ እነ ብራድሊ ሃንድ እነ ሉሲድ ሃንድ ራይቲንግ እነ ስክሪፕት ኤምዲ እነዚህ በሙሉ የከርሲቭ ሃንድ ራይቲንግ አይነቶች ናቸው ሌላኛው ሞኖስፖስ ነው ባይ ዘ ወይ በእንትናቸውን ስታዩ ሳንስ ሰሪፍ የሚባለው ሰሪፍ የሌለው ቀጥ ቀጥ ያለ ማለት ነው ሰሪፍ ማለት ደግሞ የሆነ ይሄ ሰሪፍ ካፕስ ነገር ያለው አጠቃላይ የሆነ ታይምስ ነው ኒው ሮማን አይታችሁ ታላለ ሰሪፍ አለው ልክ ቴክስቶቹ አናት አናት ላይ ሰሪፍ ያለው ማለት ነው ከርሲቭ ማለት ደግሞ ጀስት እንደ አይነት ሃንድ ራይቲንግ አይነት ቤዝድ የሆነ ነው ሞኖስፔስ የሚባለው ደግሞ አሁን ቀጥ ቀጥ ያለ በተለይ ሞደርን ቤዝድ ሞኖስፔስ ይባላል ፋንታሲ የሚባለው ደግሞ ሃንድ ራይቲንግ አይነት ነው ይሄም በጣም ፋንታሲ እንደዚህ ኢታላይዝድ ቤዝድ ምናምን አይነት የሆኑ ናቸው በሱ ስር እነ ሉሚነሪ እነ ኮፐር ፕሌት እነ ፓፒረስ ምናምን አሉ በሞኖስፖስ እነ ኮሬድ እነ ሞናኮ እነ ሉሲድ አሉ ማለት ነው እነዚህ ናቸው ቤዚካሊ ከነዚህ ውስጥ ፎንት ፋሚሊያችሁን የፈለጋችሁት መምረጥ ትችላላችሁ አይዘር ይሄን ፋሚሊውን መምረጥ ትችላላችሁ እነዚህ ስፔሲፊክ ፋሚሊውንም መምረጥ ትችላላችሁ ማለት ነው በዛ እነዚህን ፎንቶች ካየን አይቀር ግን እዚህ ጋር ዌብ ሴፍ ፎንትስ የሚባል ነገር አለ ዌብ ሴፍ ፎንትስ ማለት ምን ማለት ነው ዌብ ሴፍ ፎንትስ አር ፎንትስ ዛት አር ዩኒቨርሳሊ ኢንስቶልድ አክሮስ ኦል ብራውዘርስ ኤንድ ዲቫይስስ እንግዲህ እነዚህ ብቻ አይደሉም እነዚህ ፎንቶች በጣም ብዙ አለ በጣም ብዙ አለ
ከነዛ ውስጥ እንግዲህ ዌብሳይታችን ነው ሆነ ብራውዘር ላይ ነው አይደለ ፍሮንት ኤንድ ላይ የሚታየው ሶ ብራውዘር ደግሞ የራሱ ፎንቶች አሉት ኢንስቶልድ ሆኖ ሁልጊዜ በሁሉም ብራውዘሮች ላይ የሚገኝ ሶ የናንተ ዌብሳይት ሁሉም ብራውዘር ላይ ማንኛውም ሰው እንዲያው ከተፈለገ በሁሉም ብራውዘር ኢንስቶልድ የተደረገ ፎንት መጠቀም አለባችሁ ማለት ነው ሶ ዌብ ሰብ ፎንትስ የሚባሉት እነዛ በሁሉም ዲቫይሶችና ብራውዘሮች ላይ ኢንስቶልድ ሆኖ ማለት ነው ለምሳሌ ዲቫይስ ላይ አጁ ለምሳሌ ሞባይል ዲቫይስ ሊሆን ይችላል ዋችስ ሊሆን ይችላል የተለያዩ ዲቫይሶች ዛት ሚንስ የሆነ ዌብሳይትን ራን ሊያደርጉ የሚችሉ ማለት ነው እነዛ ሁሉም ላይ በቃ እንደ መስት ሁልጊዜ ኢንስቶልድ የሚደረጉ የፎንት አይነቶችን መጠቀም አለባችሁ አለበለዚያ እነዚህን ዌብሳይት ፎንቶች ካልተጠቀማችሁ የናንተ ፎንት አይታይም ማለት ነው እዛ ሶ ለዚያ ዌብሳይት ፎንትስን እንድትጠቀሙ ይመከራል ማለት ነው እንግዲህ እነማናቸው ዌብሳይት ፎንትስ የሚባለው ለምሳሌ ሳምፕል አለ ከሳን ሰሪፍ ውስጥ እና አሪያል እና ቨርዳና እና ታሆማ እና ትሪፑቸት እና ታይም አሉ ከሳን ሰሪፍ ውስጥ እና ትሪፑቸት እና ታይምስ ኒው ሮማን አሉ ከሰሪፍ እና ጆርጂያ ጋራሞንድ አሉ ከሞንስፖስ እና ኮረርኒው ከርሲት እና ብሩሽ እነዚህ በሙሉ ዌብሳይት ፎንትስ ናቸው ማለት ነው ሶ ከነዚህ ውስጥ የፈለጋችሁት መጠቀም ትችላላችሁ ሶ ይህ ነው ነገሩ ማለት ነው ስለዚህ ከዛ ሌላ ምን ኮንሴፕት አለ ፎልባክ ፎንትስ የሚባለው ይሄ ደግሞ ምንድነው የሚያደርገው it add a list of similar backup fonts add ማድረግ ትችላላችሁ in the font family property font family property declare ስታደርጉ css አችሁ ላይ በርከት ያሉ ፎንቶችን ማስቀመጥ ከዛ በኋላ ፎልባክ ማስቀመጥ ይሄኛው ባይኖር ይሄኛው ይሄኛው ባይኖር ይሄኛው ይያላችሁ ማለት ነው If the first font doesn't work, the browser will try the next one and the next one and the next one. Always in the list with a generic font family name. ይሄ ማለት ምን ማለት ነው? በሳምፕል ለማሳየት ለምሳሌ ፓራግራፍ ኤሌመንቴ font family-ዋ እኔ እንደሆነ የፈለኩት ታሆማ ነው። Very specific ነው ይሄ ሁሉም ላይ ላይገኝ ይችላል። ግን ካለ ይሄኛው እንደሆነ ፈለኩኝ። So font family ታሆማ ይጠቀማል ማለት ነው። ነገር ግን እዛ ብራውዘር ረን የሚያደርገው ብራውዘር ላይ ታሆማ የሚባለው font ካለለ ፎል ባክ እዚህ አስቀምጫለሁ ቬርዳና ይሄን ተውና ይሄ ከለለ ቬርዳና ይጠቀማል ማለት ነው አሁንም ቬርዳና ከለለ ሳንሰሪፍ ደግሞ ይሄ ዌብ ሴፍ ከሚባሉት ፎንቶች ነው ሁልጊዜ ይኖራል ማለት ነው ሶ ይሄን ይጠቀማል ማለት ነው አጥቂን እነዚህን እዚህ ጋር ዌብ ሴፍ መጨረሻ ላይ ዌብ ሴፍ ፎንቶች በሁሉም ላይ የሚገኙት መርጣችሁ ከአምስቶቹ ማስቀመጥ አለባችሁ ማለት ነው እነዚህን ኬስ ከለሉ ይሄን እንድትጠቀምላችሁ ማድረግ አለባችሁ ማለት ነው ባጭሩ ዌብሳይት ፎንትስ ማለት የመጨረሻ ላይ ሁልጊዜ ሁሉም ቦታ ያለ ማለት ነው ፎልባክ የሚባሉ ደግሞ አንዱ ሲጠፋ አንዱ እናስቀምጠው እንደዚህ በተርታ ማስቀመጥ አለብን ማለት ነው ሞር ስፔሲፊክ የፈለግነው ይሄን ቢሆንም ማለት ነው ካለ ግን ይሄን የመጀመሪያው ፍላጎታችን ብራውዘሩ ሴሌክት አድርጎ ያስቀምጥልናል ማለት ነው ሁሉንም አይደለም የሚያስቀምጠው ሶ ይሄን ይመስላል አጠቃላይ እንግዲህ ሾርት ሃንድ ፎንት ክለራ እናደርግበት በዚህ መልኩ እንግዲህ ያ ፎንት ፕሮፐርቲ ፎንት አጠቃላይ ፎንት ስታይል ፎንት ፋሚሊ ፎንት ዌይት ምናምን ይያል ዲክሌር ከማድረግ በአንድ ላይን ሁሉንም ማስቀመጥ እንችላለን ሶ እንዴት እናስቀምጣለን ማለት ነው ፎንት እንደና ኖርማሊ ዶት እናደርግና ለምሳሌ የመጀመሪያው ፎንት ስታይሉን ማስቀምጣለን በቅደም ተከተላችሁ ይሄ ነው ፎንት ስታይል ፎንት ቫሪያንት ፎንት ዌይት ፎንት ሳይዝ ላይን ሄይት ፎንት ፋሚሊና ከዛ ፎልባኮቹ ማለት ነው ሁሉም እነዚህ ፎንት ፋሚሊ ውስጥ ነው የሚካተቱት ነገር ግን እቺ የመጀመሪያው ፋሚሊ ናት እኛ የፈለግናት ይሄች ከለለች ግን ታይምስ ይሄ ከለለ ሰሪፍ አርግልን ብለን ፎልባክ ፋሚሊዎችን እናስቀምጣለን ማለት ነው ይሄ ቀደም ተከተላቸው ይሄ ነው ነገር ግን እነዚህ ማይቀሩ ናቸው እነዚህ አክቹሊ ኦርደራቸው በዚህ መልኩ ሊሆን ይችላል አለመኖር ይችላል አክቹሊ ኦፕሽናል ነው እዚህ ጋር የምታዩቸው ኦፕሽናል ያልኩት ለዛ ነው ኢታሊክ ስሞል ካፕስ እና ቦልድ እነዚህ የሚሉት አለመኖር ይችላሉ ከፈለጋችሁ ኦፕሽናል ናቸው አለ ዲክሌር አለመደረግ ይችላሉ ከተደረጉ ደግሞ ፕሪፈርድ ኦርደራቸው ይሄ ነው መጀመሪያ ስታይሉን ከዛ ቫሪያንት ከዛ ዌይት ነው ኦርደራቸው መሆን ያለበት svw ማለት ነው በዚህ መልኩ ታረጋግጣላችሁ ያው ኖርማሊ አልፋቤት ወል svw አልፋቤት ወል ብላችሁ ማሰብ ትችላላችሁ ኢቨን ዞ it doesn't work always ማለት ነው ይሄን ይመስላል ማለት ነው ሌላኛው እንግዲህ አሁን ጉግል አጠቃላይ ፎንቶችን አይተናል ብራውዘሮች የሚታወቁ ፎንቶች አሉ እናምናም ነገር ግን ከነዛ ብራውዘር ላይ ኢንስቶል ከሆኑት የተሻለ ሌሎች ፎንቶች መጠቀም ብትፈልጉ የታሉ ሚል ነው እንግዲህ በጣም ብዙ አሉ ጎግል ፎንትስ ለምሳሌ እዚህ ጋር ይላችሁ የምታውቁት ነው የጎግል ፎንትስ የሚባለው ፍሪ ነው ለመጠቀም
ከአንድ ሺህ በላይ ፎንቶች አሉት። እስቱል ኢንስቶል አርጋችሁ ወይም በሲዲኤን ሄድ ላይ ኤሌመንታችሁ ላይ ኮኔክት አድርጋችሁ የፈለጋችሁትን ከአንድ ሺዎች ውስጥ መምረጥ ትችላላችሁ። ከነዛው ውስጥ መርጣችሁ መጠቀም ትችላላችሁ ማለት ነው። ይሄን ይመስላል አጠቃላይ ጎግል ፎንትስን መጠቀም ይቻላል። ይሄን ይመስላል። አመሰግናለሁ።